አንተ ተቀጣጥላለህ። እንደው አንድ ነገር ያደረበኩት ነገር ደግሞ ትላንትና እንደው ምንድን ያደረበኩት ኢሊባቡር ላይ ጎሮ ምናምን፣ እኔ በኪሎ ሜትር ልንገርህ ጎሮ የሚባል ወረዳ የለም ኢሊባቡር ላይ። እኔ እንደውም አካባቢን ሌላ ወረዳ ፈጥሮን ላይ ነገሩኝ ይመስለኛል። እኔ እስከነ ኪሎ ሜትሩ ልንገርህ ከጅማ ነው የምነሳው፣ ኪሎ ሜትሩ እየነገርኩ ነው። ስለዚህ ይሄን ነገር ደግሞ በጣም ትልቅ ምሁሮች ያውቃሉ። ስለዚህ ማለት ነው እስከነ ነጥብ ነው የምነግርህ፣ ልብ ብለህ ስማ። ኪሎ ሜትሩን ነው የምነግርህ፣ ልብ ብለህ ስማ። ምን ያክል ጥልቅ ልጅ እንደሆንኩ እኛን ምን መሸወር ነው የማችሉ። አንድ ከጅማ አጋሮ ድረስ 45 ኪሎ ሜትር በል አንድ በል። ከአጋሮ እስከ ቶባ ድረስ 18 ኪሎ ሜትር ሁለት በል። ከቶባ እስከ ደንቢ ድረስ 22 ኪሎ ሜትር ሶስት በል። ከደንቢ እስከ ገቺ ድረስ እንደዛው 31 ኪሎ ሜትር አራት በል። ከገቺ እስከ በደሌ ድረስ 17 ኪሎ ሜትር አምስት በል። ከበደሌ እስከ ጮራ ድረስ 32 ኪሎ ሜትር ስድስት አትልም። ከጮራ ከእንደገና ወደ ዴጋ የሚባል ወደ ውስጥ አማራ ህዝብ በጣም በብዛት የሚኖርበት የአማራ ህዝብ ጤፍ ምናምን የሚያመርትበት የሚኖርበት ከዴጋ ወደ ከጮራ እስከ ወደ ዴጋ ድረስ 32 ኪሎ ሜትር ያ ወደዛ መሄጃ በጣም ኮረኮንጅ ነው። በጣም ትልቅ ገንዘብ ነው ትራንስፖርት የሚከፈለው። ያ ሆን ተብሎ የአማራ ህዝብ ለመጉዳት የአማራ ህዝብ አሁንም ቢሆን አንድ ሁለት ሶስተኛውን የሚያመርተውን ኢሊባቡር ላይ የሚያመርተውን ጤፍ ይቀ እንደገና በደህንነት እንዲኖርና የተፈረደበት ህዝብ ነው ወደ ዴጋ የሚባል አካባቢ። እኔ ልንገርህ፣ አንተ ታሪኩ አታውቅም። አንተ ምን የምታውቀው ነገር የለም። እኛ እናስተምራለን፣ ግድ የለም ታሪኩ። ስለዚህ ያ ህዝብ መላውን ኢሊባቡር፣ መላውን ጅማ፣ መላውን ወለጋ የሚቀልብ ህዝብ ነው ይህ ህዝብ ማለት። ከጮራ ወደ ውስጥ ገብተህ 32 ኪሎ ሜትር ዴጋ ወረዳ ይባላል። ይሄ ወረዳዎች ነው እየጠራውላል። ይሄ ወረዳ ማለት የአማራው ህዝብ፣ የኦሮሞ ህዝብ፣ የአብሮ የሚኖር ነው። ይሄ ህዝብ እንዴት መጣ? እኔ ታሪኩ ልንገር። በድሮ ጊዜ አድዋ ላይ አብሮ ተዋግቶ ሲመጡ እንደ ክብር ታይቶ ማለት ነው የተጎዱ ምናምን ሂዱ ተመለሱ ይባላሉ ምኒልክ። ከዛ በኋላ እነዛ የተጎዱ ልጆችን የአማራ ህዝብ ማለት ነው የአማራ ወጣት እኔ ቤት ድረስ ወስደዋለሁ ይልና እስከ ኢሉባቦር ድረስ ፈራሽ ይዞ ምን ብሎ ይሄን የተጎዳውን እግሩ እንትን የተመታውን እስከዛ ድረስ ያመጡታል። ታሪኩን ልንገርህ ከፈለክ ማለት ነው። መቼም አይገባም፣ ታሪክ አታነብም። ስለዚህ ወገኖች ይህን ታሪክ ለማስረዳት ነው አማራው ወደዛ በኩል እንዴት እንደሄደ ላስረዳቸው ብዬ ነው። በዛ ወቅት ያንን ኦሮሞ አባት የተመታውን ቤት ድረስ ተሸክሞ አስቡት እንግዲህ ከአድዋ ጀምሮ እስከ ኢሉባቦር ድረስ ማለት ወደ 1000 ምናምን ኪሎ ሜትር ነው በጣም ሩቅ ነው። ፈረስ ይጭኖ ምን ብለው ቀለብ ስጋ ምናምን ጠጅ ጠላ ምናምን ተጭኖላቸው እስከዛ ድረስ ይሄዳሉ። ከዛ በኋላ አካባቢው ላይ ይደርሳሉ ማለት ነው። የት ዴጋ አካባቢ። ከዛ በኋላ ምን ይሆናል? እናንተማ ከዚህ በኋላ ይላል ለእኔ ብለ መስዋዕት ከፍለ ይሄን ሁሉ ድረስ እኔን አምጥተ የእኔን ጉዳት ያንተ ጉዳት ነው ብለ አገር ምድሬ ላይ ያመጣኸኝ አሁን አንተ አትገባም ይለዋል የአውሮሞ አባት አንተ አትገባም ይለዋል። ስለዚህ አሁን ከዚህ በኋላ አንተ ይሄ አካባቢ የእናንተ ነህ። ከዚህ በኋላ ትሄድና ይለዋል የአማራውን አባቶች ምናምን አምጥተህ ማለት ነው አንድ ላይ ተቀላቅለ መኖር አለብን ይላል። ከዛ በኋላ ምን ይሆናል? እነዛ በረንበረሶች የአንተ ልጅ የኔ ልጅ ነው የአንተ ልጅ የኔ ልጅ እያለ የኔ ልጅ እንትን የኔ ልጅ በጻነታቸው ማለት የኔ ልጅ አንተ ልጅ ያገባል እየተባባለ አብሮ ያደገና ያ ልጆች ሲደርሱ እርስ በራስ እንዲጋቡና እርስ በራስ እንዲባዙ ያደረገ ነው። ይሄ ህዝብ በእንደዛ አይነት ነው የኖረ ነው። ያ ዴጋ ህዝብ ማለት አሁንም ይሆን እንደ ጠላች ተፈረጆበት ህዝብ አንድ ላይ እየተዋለደ ኦሮሞ አማራ አንድ ላይ የታደገበት ይሄ ህዝብ ማለት ነው ጤፍ ሰሊጥ የሚመረትበት ጤፍ የሚመረተው ጤፍ ወለጋን ኢሉባቦርን ጅማን ሙሉ የሚያበላ ነው። ይህ ህዝብ መንገድ እንዳይገባለት ተከለከለ ወገኖች፣ አስፋልት እንዳይገባ ለምንድን ነው ተከለከለው? አንደኛ ትራንስፖርት ውድ ሆኖ በትራንስፖርት እንዲያጠፋ፣ ሁለተኛ እናቶች እርጉዝ ሆኖ መውለድ ሲያቅታቸው ወደ ሆስፒታል ሲሄዱ ከፍተኛ ገንዘብ ይጠይቃሉ ለአንድ ክሩዘሮች። ለምን? ጭቃ ውስጥ ነው የሚሄዱ ነው። ስለዚህ ሁለተኛ
እነዚህ ትልቅ ገንዘብ ይጠይቃሉ። ለንክሉዘር ጫጭቃ ውስጥ የሚሄዱ ትልቅ ገንዘብ ይጠይቃሉ። በእንደዛ ሳንቲሙን እንዲያጠፋ ወደ ሕክምና ሲሄድ ሆስፒታል የለም። ከዛ ተነስቶ ወደ መቱ ድረስ ይሄዳል። እንግዲህ አስቡ 32 ኪሎ ሜትር ከመቱ እስከ ጨውራ ደግሞ 85 32 እና 85 ይጨምሩበት ስንት ኪሎ ሜትር? መቶ ምናምን ኪሎ ሜትር። ያ ሁላ በጣም ገንዘብ እንዲሆን በድህነት እንዲኖር የተደረገ ነው ወገኖቼ። ያ ህዝብ እድሜ ልኩም በድህነት ሲማቀቅ የኖረ ነው። ያ ህዝብ ላይ አሁን አብሮ ተጋብቶ የሚኖር ነው። ያ ህዝብ ማለት እንደ የመጣው ከምኒልክ ጊዜ፣ ከዛ በኋላ ቀዳማዊ ለስላሴ ጊዜ እየመጣ ምን እያለ እየተጋባ ኖረ። ከዛ በኋላ የበለጠ ደግሞ ምን ሆነ? በ1977 ዓመተ ምህረት የወሎ ህዝብና የትግራይ ህዝብ ሲራብ ቀጥታ የወሎ ህዝብ ማለት ቀጥታ የወሎ ህዝብ በብዛት ኢሉባቡር ውስጥ ገባ ወገኖች። ይሄ በብዛት ማለት ነው። ከዛ በኋላ እኛ አንተ ይኸውልህ አንተ አማራ ነህ ተባብለን አለም ወሎ ተባብለን የምጠራው ጎንደር ጎጃም ተባብለን በቃ ይሄ ነው እንጂ ምንም ሌላ ነገር የለም። እኛ አንድ ላይ ጭቃ ብኩተ ምን ብለን ያደግ ልጆች ነን። ይሄን ነገር ስናደርግ አንድ ላይ ማለት ነው። አንድ ወጣት ተምሮ ምን ብሎ ውጤት ካላመጣ መንጃ ፈቃዱ እንኳን በህብረት ያወጣላል። ማንም ያወጣል። አንድ በጣም ትልቅ አባታችን አለ። ማነው ይባላል? ሞቷል። አሁን ብራንድረስ ይባላል። ብራንድረስ ምን በጣም ትልቅ ልጅ፣ በጣም የወጣት ወዳጅ፣ በጣም ወጣት ህዝብ የሚያበቅረው ህዝብ የሚያከብረው ጮራ ከተማ ላይ ይሄ ወጣት ማለት በቃላት የለኝም። ይሄን ፕሮግራም የሚሰሙ ስለ ብራንድረስ እነሱ ይናገራሉ። ይሄ ልጅ ብራንድረስ ማለት ሹፌር ነው። ለሁሉም መንጃ ፈቃድ የሚያወጣ ነው። አማራን ኃይል፣ ጉራጌን ኃይል፣ ትግሬን ኃይል ሁሉንም አሰባብሮ ምን ብሎ እያንዳንዱ ይሄን ነገር የሚያስደረገ ይሄን ነገር የሚሰራ ልጅ ነው ብራንድረስ ማለት። ይሄ ብራንድረስ ማለት እንግዲህ እዛ ከተማ ላይ የተወለደ ልጅ ነው። እኔ እሱ ራሱን የሚያውቀው ወይ ጎንደርነቱን አለ ወይ ደግሞ እሱ ባህርዳርነቱን አለ። እሱ ራሱ የሚያውቀው የጮራ ልጅ ነኝ ብሎ ነው እንጂ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጋምቤላ ነኝ፣ እኔ ጉራጌ ነኝ። እኛ የምንጠራው በአንድ ከተማ ስም ነው። ስለዚህ ማለት ነው ለምንላቸው የፈለጉት ጎሮ የሚባል ከተማ ውጪ ላይ የምትነዛው አሁን ደግሞ ማለት ነው አዲስ ድርጅት ለመቋቋም ውጪ ላይ እየተንደፋደፍክ ያለው ይልቀን ጌትነት አንተም ብሎ አዛኝ አንተም ብሎ ፖለቲከኛ ውሻ። ትላንትና እኮ አንተ ትላንትና ምን እንደ እንዴት አድርገህ ሰማያዊ ፓርቲ እንዴት እንዳፈረስክ እናውቃለን። ነግሬሃለሁ እኮ እንዳንተ አይነት ዝቅ እንዳንተ አይነት ፖለቲከኛ ነው እንግዲህ ዛሬ ኢትዮጵያ ለንት ካልኮልን ከንቱ እንዳንተ አይነት ከንቱ ዱል ህዝብን ዋሽቶ ያስታርቃለሁ ሰው በዚህ ጊዜ ሊቀ ሰይጣኑ ሲያጣላን ይመጣ ህዝብና ህዝብን ታቀራርባለህ ታጣለህ። ታዲያ ፖለቲከኛ እኮ እዛ ድረስ አትሄድም። አህያ አተላን እንዳንተ አይነት አተላ ማለት እዛ ድረስ ሂዳት ህዝብ አታሳርቅም። እውነት አለ ካልክ እውነት በአይንህ ካየ ጎሮስ የሚባል ወረዳ አለ ወይ? ኢሉባቡር ውስጥ አለ ወይ? አለ አንተ ነህ ለእኛ የምንነግረን? እኛ የተወለድንበት አካባቢ ላ ይሄ እንዲህ አይነት ታሪክ አለን። እኛ እንዲህ አይነት ታሪክ ነው ያለን። እስኪ ከእንትን 32 ኪሎ ሜትር ልውጣላችሁ እንዳለ ወረዳዎቹን ልጥራላችሁ ልጨርስላችሁ። ከጨውራ 32 ኪሎ ሜትር አማራ ህዝብና ኦሮሞ ህዝብ ተጋብቶ ታሪኩን ነግራቸው 32 ኪሎ ሜትር። ከዛ ውጡ ከጨውራ እስከ ያዩ ድረስ 45 ኪሎ ሜትር ወገኖች ልብ በሉ። ይሄ ሰባተኛ ነው ስምንተኛ ነው ማለት ነው። ዘጠነኛ ከያዩ እስከ ኡሩሙ ድረስ 19 ኪሎ ሜትር ልብ በል። ከኡሩሙ እስከ እንትን እስከ መቱ ድረስ 17 ኪሎ ሜትር በኪሎ ሜትሩ ነው ማስቀምጥልህ። ከመቱ እስከ አልጌ ድረስ እንግዲህ እነሱ ኪሎ ሜትሮቹን አላውቅም ወገኖቼ፣ እዛ ላይ እንዳልሳሳት ማለት ነው። እዛ ላይ አላውቅም። ከመቱ እስከ አልጌ ድረስ አለ፣ ዳሪሞ አለ፣ ወደዛ ወደ ውስጥ የሚያስገባ ነው እሱ ደግሞ። እሽ ወጡ፣ ከዛ ውጣ። ከይኸውልህ አሁንም ከመቱ እስከ ጎጎሬ ድረስ 18 ኪሎ ሜትር፣ ከጎሬ ቡሬ ድረስ 20 ምናምን ኪሎ ሜትር ምናምን ነው፣ 30 ምናምን ኪሎ ሜትር ነው እንደዛ ይመስለኛል፣ በእርግጠኛ አይደለሁም፣ እሱን አልናገርም። ከዛ በኋላ ጋምቤላ ታገኛላችሁ። ኩላሊቴ የሚባል አለ፣ ኩላሊቴ ቁልቁለት አለ። ቁላሊቴ ቁልቁለት ማለት በጣም የበቃ ታይቶ የማይታወቅ እንደ ያው የትግሬ ልብ አይገኝም የሚባለው ወሎ አካባቢ ላይ ያለው እንደዛ ቁልቁለት ነው የሚባለው። እንደዛ ቁልቁለት አለ ኩላሊቴ የሚባል ወደ ጋምቤላ መሄጃ ልክ ኢሉባቡርን ጨርሰ ቡሬ እንደ ኢሉባቡርን ጨርስ ጋምቤላ ስታገኝ ቁልቁለት እንደዛ ነት አለ። ስለዚህ ወገኔ አንተ ጎሮ ከተማ ብለ ይልቃል ጌትነት የምትነፋው ህዝብ ማከል መርዝ የረጨው ከየት አባክ ነው የመጣው? አንተ የኢትዮጵያ ምድር ነው ያለው? የትኛው ነው ጎሮ የሚባለው ወረዳ? ድዴሳ የሚባለውስ ምንድን ነው? ድዴሳ ድዴሳ ማለት እኮ አሁንም ይግባ፣ አንተ ፖለቲከኛ አሁንም ድዴሳ ማለት
ደንቢና ቶባ ማለ ደንቢና ቶባ መካከል ያለው ዲዴሳ የሚባል ወንዝ አለ። ገባ? ቁልቁለቱን ሳጀምር ይወለ የደንቢን ቁልቁለት ደንቢ መግቢያ ቁልቁለቱን ሳጀምር ዲዴሳ የሚባል ወንዝ አለ። እዛ አካባቢ ነው የምጠራው፣ ወረዳ የለም። እዛ አካባቢ የትኛው ነው? የትኛው ጎሮ ነው የምጠራው? የኤልትራን ነው? አንተ እኮ ትላንትና ሰማያዊ ፓርቲን የከፈልክን አንተ ውሻ! እንዳንተ አይነት አሪዎስ ነው እንግዲህ ዛሬ አማራና ኦሮሞን የዝያቅይን አዛኝ መስሎ የሚያጣላ የሚያባላ። አነግረኝም፣ መልስስ መልስልህ፣ ወንድ ከሆንክ አትመልስም። ትላንትና የቤትን ጣጣ ላው ያልትላላልክ፣ ትላንትና የቤትን ጣጣ አንተ የፖለቲካ ፓርቲውን ህዝብና ህዝብ መካከል የመጣውን ቁሽቁርትን እንትን መርፌ ጠላት ለአንድ ላይ ለመቀራረብና አንድ ላይ ለመገናኘትና አንድ ላይ ለማስታረቅ ይሄዳል። አንተ ተው፣ እንደዚህ ነው አንተ ተው፣ ይሄ ነገር መነሻው ምንድን የተነሳው? እባክህ ወንድሜ እንደዚህ አይደለም፣ አንድ ላይ እንቁም፣ አንድ ላይ አብራችሁ ይኖራችሁ ነው ወገኖቼ፣ ተጋብታችኋል፣ ተዋልዳችኋል፣ እስካሁን ተከባብራችሁ ኖሯችኋል፣ ስለዚህ አንድ ላይ እድር አላችሁ እየተባባለ ነው ተነግሮ ምን ብሎ በሽምግልና የሚነገረው። አባገዳዎች አሉ፣ ሽምግልናዎች አሉ። ጎሮ የሚባል የት ነው ያለው? የትኛውን ነው የምነግረኝ? እኔ ቀበሌው ንገረኛ፣ እኔ የተወለድኩበት አካባቢ። አንተ ለቀባሪ ሞት አስረዳ እንዳይሆንብህ እኮ አሁን እኔ ለቀባሪ ሞት አስረዳ የሚባለው አንድ ሰው ብነግረው፣ አንድ ሰው ቀብሮ ለመጣ ሰው ለቀባሪ አንድ ይሄ ነገር እዚህ ጋር አልሞተም ብዬ ብነግረው ለቀባሪ ሞት አስረዳ የሚባል ነገር አለ። አንዳንዴ እናስብ እንጂ እኔ እኮ በደንብ ባለፈው እኮ ፈትሻለሁ እኮ። እስኪ እዚህ ጋር ደግሞ አማራ ማስ ሚዲያን እስኪ አማራ ልሳንን ደግሞ ሲገግቡ ነዩ። እዚህ ጋር ደግሞ የሚለጥፈው ሁለቱ ናቸው። እንግዲህ አሁን በጣም ትልቅ መርዝ የሆኑት እነዚህ ወያኔ ተልኮ በወያኔ ተልኮ ነው አንድ ሆን ብሎ ህዝብን እንትን። ስለዚህ የዋህ አማራ ወይ እኛ አንድ ነን ኦሮሞ አማራ ማለት ነው። ኦሮሞ አማራ አንድ ላይ ካልተጓዘ አንድ ላይ ካልተነሳ በጣም የመጨረሻ አደጋ ነው የሚፈጥርብን። ስለዚህ እኛ ተከባብረን አንድ ላይ ካለን ነፃነት ማግኘት አይችልም። ነፃነታችን በእጃችን በአንድነታችን ያለው አንድነታችንን የሚያፈርሰውን መርዝ የሚረጭብንን ከዚህ በኋላ አንድ ላይ ማለት ነው ልናወግዘው ይገባል። ይህን ካላረግን የመጨረሻ አደገኛ ሁኔታ ላይ ነው የምንፈጠረው የምንሆኑ ማለት ነው። ስለዚህ ማለት ነው እስቲ አማራ ልሳንን ላውጣላችሁ። አምሃራ እስቲ አምሃራ አማራ ልሳን ይኸው አግኝቼዋለሁ። እንግዲህ አሁን ይሄ ልጅ አሁን ይሄ ሚዲያ ነው እንግዲህ ማሳያችሁ። ይሄ ሚዲያ ማለት በጣም የመጨረሻ በጣም የአደገኞች አደገኛ ይሄንን ከዚህ በኋላ ይሄ የሚጽፈው ልጅ ከዚህ በኋላ ይሄንን በጣም አደገኛ መርዝ የሚረጭ ይሄ መውጣ እንትን ሁላችን መገንዘብ አለብን። አንድነታችን የሚያፈርስ አንድ ሁለተኛ አማራ ህዝብ ዛሬ እንትን ሲዘጋ ማለት ነው የአማራው ህዝብ ዛሬ አንድ ላይ ሲዘጋ ማለት ነው የህዝባዊ አመፅ አድማውን ሲቀላቀል ማለት አላደረገም ብሎ እኛ አልጠራንም ብሎ የተናገረ ነው። ይሄ ማለት እንትን ለማስመሰል ደግሞ የሚቃወም እንግዲህ ለማስመሰል ይቃወማል። እስኪ ቆይ እዚህ ጋር የጻፈው ነገር ለምን ነው ቡኖ እዚህ ጋር ደግሞ አስተካክሉታል። 11 ሰዓት ላይ ይኸው ልብ በሉ። እዚህ ጋር አሁን እዚህ ጋር ነው እችኛ ንጹዎች ቡኖ በደሌ ይላል። ቡኖ በደሌ ዞር ይላል ጎሮ ይላል። እስቲ ቡኖ በደሌ ጎሮ ቀበሌ ብሎ ደግሞ አስተካክል። ቡኖ በደሌ ጎሮ ቀበሌ ቡኖ በደሌ ጎሮ ቀበሌ ጎሮ ቀበሌ የት ነው ያለው? እሺ ይህም ራሱ ያጠይቃል። አሁን ደግሞ ወደ በደሌ ዞርክ። እሺ ንብረታቸው ወድሞ የተፈናቀሉ ከሶስት መቶ በላይ አማራዎች እስካሁን አልተመለሱም ይለናል። እንግዲህ እንዲህ ብሎ ነው ህዝብና ህዝብ የሚያገዳድረው። እንግዲህ አስቡት፣ ይሄ አሪዮስ ይሄ ተልኮ ማለት ነው የሊቀ ሴጣን ወያኔ ተልኮ ያለው እንዲህ አይነት ይሄ የምጽፈውን ነው ከዚህ በኋላ ልንዋጋ የምንችለው። ይሄ ነው በቃ ኦሮሞና አማራ የሚያገዳድር። እኛ አንድ ላይ እንዴት አድርገን እናቀራረብ ነው? እንዴት አድርገን አንድ ላይ ህዝቦችን እናኑር ነው? ይሄ አንድ ላይ ተጋብቶ የሚኖረውን አንድ ላይ ህብረት በኖረ የኖረውን እንዴት አድርገን አንድ ላይ እናስቆሙ ነው? እንዴት አድርገን አብረን እናስታርቅ ነው? እንዴት አድርገን የታረቀ ያውለ መሀከል ላይ ገባውን እንዴት አድርገን የሚያፋቸው እንዴት አድርገን አንድ ላይ እናቁም ነው የእኛ ጥያቄያችን።
እኛ ጥያቄያችን ህዝብና ህዝብን የሚያባላ፣ ህዝብና ህዝብን የሚያጫጭር፣ ህዝብና ህዝብን የሚያለኮኩስ አይደለም። እንግዲህ ቆዩ። አንድ ደግሞ ዛሬ ደግሞ የፖዘቲቭ አንድ ነገር አለ። እኛ አልጠራንም ይላል። እስቲ አነሳው እንዴ? አንስቶታል ማለት ነው። አሁን ቢያነሳውም ፎቶኮፒ አድርጌበታለሁ። ቶ እስቲ ብታነሳውም የተባክ ትሄዳለ ወይም ቀይረ ወይ መቼም ፖለቲከኞች እፍረት በቃ እንትን ስቲክ ምንም አትሄድም። እሱ የትም ቦታ አትሄድም። በኢትዮጵያ ታዋቂ አንስቶታል ማለት ነው። እሺ እንግዲህ በውርደት ነው የተነሳው፣ ወያኔ መሆኑን ስላረጋገጠሉ። ስለዚህ እኔ ኮፒ አድርጌበታለሁ። ግድ የለም የትም አታመልጥም። ስለዚህ ይሄ ተኩላ ለመሆኑ ይሄን ተኩላ ማለት ነው ይሄንን ተኩላ እንግዲህ ይሄንን ተኩላ ነው አሁን ከዚህ በኋላ እንትን ምን ልመዋጋት ያለብን ማለት። ስለዚህ አሁን ኮፒ አድርጌ ለቄበታለሁ። እኔ ኮፒ አድርጌ ስለለቀቁበት የትም አይደርስም፣ አያቀኝም፣ አታቀኝም። እኔን በጣም መጨረሻ እንደምከታተላችሁ አታቀኝም፣ እኔን አታቀኝም፣ ገና እኔን አታቁኝም። እኔን ይኸውላችሁ ኮፒ አድርጌ የወጣባችሁ ይኸውላችሁ። አማራም ማስ ሚዲያ ይላል እዚህ ላይ ገባችሁ አይደል? ይኸውላችሁ ልብ በሉ፣ አሁን አንስቶታል ይህን ጽሁፍ። ይሄ ጽሁፍ የተጻፈው 2 ሰዓት በፊት ነው። እንግዲህ እኛ ከእንቅልፍ ላይ አድማውን እየሰራን ፕሮፓጋንዳ እየሰራን ባለንበት ይሄን ነገር ህዝባዊ ተቃውሞውን ህዝብ መካከል እየረጨን እያስተጋባን ባለንበት ሰዓት ላይ ይሄ ከዚህ ጋር በጎን ምን ይጽፋል? አሁንም በድጋሚ ይላል፣ በጠዋት ላይ የተጻፈው ማለት አሁንም በድጋሚ እናሳውቃለን መላው አማራ ዛሬ የሚፈቱ ጀግኖቻችን በመቀበል በማስተባበር ወደ ቤተሰቦቻቸው በሰላም እንዲቀበሉ በማድረግ ያለበት አድማ ይኸውልህ፣ እዚህ ጋር ሚሊዮን እዚህ ጋር ደግሞ ተመልሶ አድማ የሚባል አሁንም አንድ አልተጠራ ነው የምነግራችሁ። ግንቦት 7 የሚባል ድርጅት በሺዎች ያሳሰረው አንሶ ዛሬ በሱ ምክንያት የታሰረው ለአመታት የሚማቀቁትን ወገኖቻችን በምንቀበልበት ወቅት ቤት ውስጥ መቀመጥ ብሎ ተጠርቷል። ይሄ እኮ ግንቦት 7 አይደለም የጠራው። አንተ ነጋዴ ህዝብና ህዝብን ግንቦት 7 ጋር ታገናኛለህ? አንተ ውሻ ነጋዴ! እኔ ከአንተ ጋር ነው አሁን እዚህ ጋር እኔ አንተ የምደግፈው እንደ ጌታ ለምናገረው አንተ ጋር አይደለም። የኔ ጥያቄ ምንድን ነው መሰለህ? ህዝብ ዛሬ መስዋዕት ከፍሎ የዘጋውን ቤት ሱቅ የተቀመጠውን በሩን የዘጋው ዛሬ እንዴት ትዘጋለህ? ግንቦት 7 ነው ብለህ ህዝብን ለሆነ ለመክፈል ትሄዳለህ? አሪዮስ አንተ እኮ ሆድ ሞላላ የሚከፈልህ ብር ይከፈልልሃል። አንተ እኮ ድረገጽ ተከፈተልህ፣ ድረገጽ ተከፈተልህ። ወያኔ ገንዘብ ከፈለ፣ ድረገጽ ተከፈተልህ። እዚህ ጋር አማራው 300 አማራ የገቡበት ቦታ ለውት ሞተዋል፣ ታርዷል እያልክ ትጽፋለህ። ይሄ ነው ከእንደገና አሁን ደግሞ ማለት ግንቦት 7 ነው የጠራው ቤታችሁን እንደከፍቱ የሌለ ፕሮፓጋንዳ ምንድን ነው እሱ? ተከፈለ፣ እየተከፈለ ሰራለ። አዎ ከዚህ በኋላ ለህዝብ መግለጽ ነው። ስለዚህ ማለት ነው ልሳን አማራ የሚባለው ሚዲያ አንድና አንድ የኢትዮጵያኖች የአንድነታችን ኦሮሞን አማራን የሚጠላ ነው። 2 ይህ ህግ ድረገጽ የሚጽፈው ተክላይ ወይም ደግሞ ሀጎስ ነው። ይሄንን አውቀ ግባበት። 3 አማራን ለማስመሰል የአማራ ነገሮችን ይጽፋል። አማራን ለማስመሰል የአማራ ቪዲዮዎችን ይንትን ይላል። አማራን የአማራ ታጋይ መሆኑን ለማሳየት ትግሬውን ይሰርባል። የአማራ በጣም የአማራ ደጋፊና የአማራ ተቆርቋይ ለመሆኑ በጣም ብዙ ነገር ይጽፋል። ለምን ግን መርዝ የሚረጭበት ሰዓት አለ። ትልቅ መርዝ እየረጨ ህዝብና ህዝብን የሚያገዳድልበት ሰዓት አለ። ይሄ ተልእኮው ነው። 10 ወያኔን ይቃወምና 1 መርዝ ህዝብና ህዝብን የሚያጋጭ ህዝብና ህዝብን የሚያገዳድል 1 መርዝ ይረጫል። 1 መርዝ የሚረጨው የወያኔ ስራ ሁሉንም ያበጣብጣል፣ ሁሉንም ያባላል። ይሄ ነው 9ኙ እውነት አይደለም። 9ኙ ለአማራ መቆርቆሩ ነው እያያየችው የአማራ ነው ብለህ እንዳትሳሳት። እኛ ይኸውልህ ይሄ ፖለቲካ አልፈናል። እኛ ይኸውልህ ከዚህ በኋላ ጥንቃቄ በተሞላበት ሁሉንም እየተፈታተሽ ነው ያለው። አንድ ስትሳሳት ማለት ወያኔ ነህ፣ በቃ ቻው አለቀ። ይሄ አንድና ወተት ወተት ነው ብለን መሄድ አለብን፣ መጓዝ አለብን። በደዚህ አይነት ቻው አለቀ በቃ። ስለዚህ ይሄ እውነት 9 እውነት ይናገርና 1 ማለት ነው 1 መርዝ ይለቃል ህዝብና ህዝብ መገደል። ስለዚህ ይሄው ፖይንቱ ነግራችኋለሁ። ከዚህ በኋላ
ሂደ እዛ ጋር እያረጨ ምን እያልክ እዛ ጋር ምን ታይሚንግ ቦም የተቀመጠውን ለማስፋፋትና ለማስተጋባት የምትሯረጥ ከሆነ የራስ ራስ ምታት ነው። እዚህ ጋር መረዳት ያለብህ ተነግራለሁ። አሁንም ቢሆን እኔ የሚደግፈው ይኸውልህ፣ እዚህ ድርጅት ላይ የሚደግፈውን ድርጅት አለ እየተናገርኳለት እኔ ድርጅት የምናገራለን። እዚህ አማራ ልሳን ብሎ የሚጽፈው ድረ ገጽ ይሄንን ነው። ውረድና አናግረኝ ብየዋለሁ ባለፈው የዛሬ ሁለት ሳምንት አላናገረኝም። ታች ላይ ወርዶ ማናገር አይፈልግም። ራሱን የሚያገዝፍ በሀሳብን በሀሳብ መነጋገር አይችልም። ምክንያቱም ወያኔ ስለሆነ እኔ ጋር ማውራት አይችልም። የራሴን ቪዲዮ የተናገርኩትን ቪዲዮ ከአሁን በፊት ሂዱ ነስሙት። አናግረኝ፣ ውረድና አናግረኝ፣ ውስጥ እንነጋገር ብየዋለሁ። ለኢትዮጵያ ሲባል አይጧት ለፍ ግን ለምንድን ነው ወያኔ ስለሆነ አክሰንቱ ትግረኛ ስለሆነ ወጥቶ አያናግረኝም? እኔ ወርዶ አያናግረኝም። ለምን? አክሰንቱ ትግሬ ነዋ ያውቃል። ምክንያቱም አንድ አማርኛ የትግራይ ሆነና የአማርኛ ሆነ እንኝ ለይተን እናውቃለን ማን እንደሆነ። እኔን ማናገር አይፈልግም። ለምን? እዚህ ጋር ህዝባዊ አመፅና እውነትን እዚህ ጋር የሚያስቀምጥና ወያኔን ሊቀ ሴጣን ወያኔ ብሎ የመጣውን ጋር መነጋገር ካልቻልክ ከማነባት ጋር ልትነጋገር ነው? በድርጅት አልቆምኩልህ። እኔ ኢትዮጵያዊነቴ ነው ቆምኩት የቆንኩት በኢትዮጵያዊነት። ከኔ ጋር መተ ያለውን በሀሳብ በሀሳብ ማትናገር ከሆነ አንተ ምንድን ነው? ስለዚህ አሁንም ቢሆን ወያኔነትን ዛሬ አረጋግጠናል። ወያኔነትን ያረጋገጥኩ በምን ነው? ዛሬ የአማራው ያልተጠራው አመፅ ውሸት ነው ብለህ በመለጠፍ በስነ ስርዓት ወያኔ መሆንን ዛሬ አረጋግጠናል። ለምን አነሳው? እናቴ ይኸውልህ፣ አንተ ማለት ነው ባታነሳው ይኸውልህ፣ እስክሪንሻት እንደሚደረገው በጠቅም ስክሪንሻት ስክሪንሻት እንደሚደብር እንደሚደረግ አላወቅም፣ ግን ማንሳት ራሱ ነውረኛ ነ። ለምን አንዴ ተነሶብሃል እኮ ምን አባ ከስፈራ አንዴ ለቀሃል። ስክሪንሻት አድርጎብሃል፣ ሚዲያ ላይ ደርሷል፣ እኛ እጅ ገብተዋል። ለምን አባ ትላለ? ለምን አባ ታነሳለህ ታዲያ? ማን ነው የጻፈው ልትል ነው? እኔ አልጻፍኩ ልትል ነው? ምን ልለው? ከዚህ ውጭ ሌላ ነገር ልንል አንችልም። ወደ ሶስት ወደ የመጨረሻ እንትን ወደ እንትን እንሂድ፣ ወደ ኮሎኔል ደመቀ ወደ ኮሎኔል ደመቀ እንሂድና ከዛ በኋላ ይሄን ነው የምንለው። ከዛ ወደ ስድስተኛው እንሄዳለን። የመጨረሻው ወደ አምስተኛው ኮሎኔል ደመቀ ነው። ከዛ በኋላ የሚሚስባቱ ንግባ እንዴ ሊቀ ሴጣኑ ጋር ንግባ እንዴ የሚሚስባቱ ጋር እስቲ ሊቀ ሴጣኑ ጋር የሚሚስባቱ ጋር ንግባ እስቲ እንትን ኮሎኔል ደመቀ እንጨርስ እስቲ ኮሎኔል ደመቀ ልጨርስ። አዎ ከዛም እንትና ንግባ እንገባለን ኮሎኔል ደመቀ ጋር እንገባለን። ይሄን ነው የምንለው። ኮሎኔል ደመቀ ንፉት ሁሉም ያለ እግዚአብሔር ነው። ከሆነ ችግር ወጥቼ እስካሁን በሰላም በጤና ነው የቆየሁት። ለእግዚአብሔር መጀመሪያ መሰግናለሁ። በሁለተኛ ኦማጋድ ፕሊዝ በችግሬ የደረሰ ላይ የአማራ ህዝብ የአማራ ክልል በተለይ ጎንደር ህዝብ ለእኔ ሲሉ እስክሪወታቸው የሚከፈሉ ሰሚና አማራ ቆይ መጣብሻለሁ፣ መልሱ ልሰጥሻለሁ። የአማራ ነው ካልሽ መጣብሻለሁ። ስም መጥናነት ይኛለሁ እና ለዚህ ህዝብ እውነት እጅግ በጣም ቆርጬበታለሁ። በጣም አመሰግናለሁ። በሶስተኛ ደረጃ መላ የአማራ ክልል መንግስት አመሰግናለሁ። የአማራ ክልል መንግስት ህጉን ተከትሎ ለእኔ ብሎ እስከ መጨረሻ ተከራክሮልኛል። አሁንም እንደወጣ ትልቅ አስተዋጽኦ አድርጓል። በጣም አመሰግናለሁ። የአማራ ክልል ስልም የጸጥታ አካሉ በተለይ ህጉን ተከትሎ በጣም ደስ አለኝ። ያሁሉ ግርግር በነበረበት ከህግ ሳይወጣ ህግን ተከትሎ በሚለው ህዝብን ሳይገድል ስርዓትን ለማስከበር ሞክ ለሆኑ ችግር በሰላም እንዲወጣ ከህዝቡ ጋር ሆኖ በሰራው ስራ የጸጥታ አካሉ በጣም አመሰግናለሁ። እስካሁንም እዚህ ሆኖ መሰቤት ባለበትም ሰሚራ አመሃራ የምትባይ መልስ ይሰጥሻል። ቆይ
አታቀኝም ማለት ነው። ለኔ አታቆኝም። እኔ ጋር መደጋጋት አደጋ ማለው ነገር ትንሽ ይከብዳቸዋል። ይህን ነው እንግዲህ ዛሬ የተናገረው። ይህን ነው በጣም ደስ ብሎናል። በአጠቃላይ እስቲ ቆይ ስለ እንትን ከመግባታችን በፊት አማራ ለአማራ ለልሳን አማራ የአማራ ድምፅ ነው። እሺ የአማራ ድምፅ ከሆነ የኔ ናት። እውነት የአማራ ድምፅ ከሆነ ይኸውልሽ፣ እኛ ይኸውልሽ፣ እኔ በኢትዮጵያዊነቴ ቁሜ ዛሬ ላይ በጠዋቱ ሌሊቱን ሙሉ ዝቅልፌ ሳልተኛ ጠዋት ላይ የተዘጉ ቤቶችን ፕሮፓጋንዳ ብለን ፎቶግራፍ አስነስተን ስትለቅ እሱ እኛ ነገር በእግር ተነስቶ አልተጠራም ብሎ እኛ ሲቃወም፣ ይሄ ነው የአማራ ልሳን? ይሄ ነው የአማራ ድምፅ? እስቲ ንገርኛ ንገርኝ፣ ይሄ ነው ለአማራ የቆመው? አስቲ መልሳለሽ። ይሄ ነው አማራነት? አማራነት የሚገፋውን አማራ እየኮረኮምሽው አትውጣ ለመብታት ትታገል ማለት ነው አማራነት? አማራነት ይሄ ነው? ነኒያ አንድ እንዲህ አይነት አማራነት ነው የምነግረኝ? የአማራ ልሳን ነው የምትይ? እስቲ ንገርኝ። እስቲ ተይኝ እንጂ እኔ መነካካትም አደጋለሁ እኮ አንዳንዴ አደጋለሁ። ብዙ ነገር እኮ አለ። ለኢትዮጵያ ሲባል አይጧ ትለፍ የምንለው ነገር እኮ አለ። ይሄን ነገር ማስተውሉ እንጂ እኔ አሁንም እየተናገርኩ አለት የድረገጹን ነው የምናገረው። ስለዚህ ወይ ድረገጹ ስሙ ማጥፋት አለበት። ከዚህ በኋላ ማናበብ ከሆነ ከእኛ ጋር እንሂድ። አዎ መሄድ አለበት። ህዝብና ህዝብ መገጨት የለበትም። ሁለት በአማራ ላይ የሚደረገው እኔ ካልጠራው እኔ ካላመሰኩ ከተስማምቶ መሄድ አለበት። ለአንድ ህዝብ ነው የሚሰራው። ከህዝብ ለህዝብ ብሎ ካልተስማማ ለማን ለየትኛው አማራ ነው የሚቆመው? ለኬንያ አማራ ነው? ለደቡብ ለሱዳን አማራ ምናምን ለየትኛው ነው የሚቆመው? ይሄን ነው የምነግርሽ። ስለዚህ ዝም ብለሽ ይኸውልሽ፣ እኔን መነካካት አደጋም እንዳለ እወቂ። ከዚህ ውጭ ነገር ያለም ቴንክ ዩ ሶ ማች። ስለዚህ ወደ እንትን ወደ ኮሎኔል ደመቀ ልምጣላችሁ። ይህን ነገር ነው የምልላችሁ። ኮሎኔል ደመቀ እንግዲህ ኮሎኔል ደመቀ ዛሬ የተናገረው የአማራ ህዝብ፣ አንተ ወጣት ያለ አንተ በተለይ ጎንደሬ ወጣት አመሰግናለዋል። ደምህን ለእኔ ብላትሳል ህይወት መስዋዕት ከፍላል። ለእኔ ህይወት መስዋዕት ይከፈልከው ለእኔ ባለስ ክብር ይገባሃል ነው ያለው። እዛው በራሳችሁ ሚዲያ ላይ ሰምታችሁታል። አሁን ይኸው ክብር ይገባሃል። በዛ ላይም እነ የነሱ ቤተሰቦች የሆናችሁ ለልጆቻችሁን ያጣችሁ ያው በእኔ ምክንያት ማለት ለእኔ መስዋዕት የሆኑት በእኔ ልጆ በእኔ ምክንያት ለእናንተም አመሰግናለሁ። በጣም ክብር ይገባችኋል። ይሄን ያለ ያለው ስለዚህ ማለት ነው። ይሄ ጀግና ማለት እውነቴን ነው የምላችሁ፣ በጣም እግዚአብሔርን ልናመሰግነው ይገባል። ይሄ ጀግና እውነቱን ጀግንነቱን ያመስመሰከረ ወጥቶም ቢሆን ማለት ነው ለመታገል ወጥቶም ቢሆን ሊሞት ወጥቶም ቢሆን መስዋዕት ለመክፈል ያንን ቁርጠኝነት እየነገረ ነው። ይህንን ነበር ትናንትና ምንትን መተርጎም ያለባችሁ። ስለዚህ ይህንን ነው ምንላችሁ። ስለዚህ አሁንም ቢሆን ኮሎኔል ደመቀና 10 ፍርደኞችም ተፈተዋል። በጣም ደስ ብሎኛል። በጣም ክብር ይገባችኋል። ክብር ይገባችኋል። በጣም በጣም ደስ ብሎናል። ይሄ መስዋዕት የተገኘው በፋኖና በቄሮ ነው። ይሄ መስዋዕት የተገኘው በከፋኖና ቄሮ ነው። ቄሮና ፋኖ መስዋዕት ከፍሏል፣ ደምተዋል፣ ምን ብለዋል፣ ሁሉ ነገር ይሄን ሁላ ህዝብ ለማስፈታት ይሄን ሁላ ነገር ነው። ስለዚህ በጣም በጣም ክብር ይገባሃል። ደስ ብሎናል። በተለይ ለወልቃይቶች ምን ብላችሁ እንዴት ነው የምቀበሉት? እኔ አሁን ነው ማያችሁ። ወልቃይቴ አሁን ነው እንግዲህ የምታይ። አባትሽ መቶልሻል። ወልቃይቴ አባትሽ መቶልሻል። አባትሽ ተፈቶልሻል። እልል ብለሽ እንደምትቀበይ እርግጠኛ ነኝ። ወልቃይቴ አባትሽ ተፈቶልሻል። ለአንቺ ብሎ ደማልሽ፣ ለአንቺ ብሎ መስዋዕት የከፈለልሽ፣ ለአንቺ ብሎ ታሰረልሽ። ወልቃይቴ ይኸው አባትሽ ወጥቶልሻል። እልል ብለሽ ተቀበዩ እንግዲህ እና ያለን ከዚህ በኋላ ወልቃይቴ ወልቃይቴ እልል ብለ እንደምትቀበል እርግጠኛ ነኝ። አባትህ ወጥቶልሃል። ለአንተ ብሎ ስቃይ መከራ የታሰረልህ፣ ለአንተ ብሎ ግርፋት ሁሉ ነገር የተቀበለልህ፣ ሁሉም መስዋዕት የከፈለልህ ከእስር ቤት ተፈቶልሃል። እንኳን ደስ አለህ ወልቃይቴ። ስለዚህ ጎንደሬ ወልቃይቴ ጎንደሬ ወልቃይቴ እንዴት እንደምትቀበለው እልል በል የአገሬ ጎበዝ እየተባለ ይዘመርለታል፣ ይዘመርለታል። እንዘምርለታለን ወልቃይቴ ከኛ እያል ወልቃይቴን ከኛ እያል እይዘምርለታለን። እመጣልሃለን ስመጣልህ ማለት ነው። ወልቃይቴን ከኛ እያል እንዘምርልሃለን። እንደዛው ግጥም አድርገን ነው የምንዘምርልህ። ደግሞ ይኸውልህ መስዋዕት ደማችንን ሁላችንን ከፍለንበታል። አሁን ደግሞ ያንን ጀግና የሆነው ወጥቷል። ስለዚህ ወልቃይቴ እያለ እየዘመር እንመጣልሃለን ማለት ነው። ወልቃይቴ ላይ ዶክተር እንትንም ኮሎኔል ደመቀን ይዘን ኮሎኔል ደመቀ
ዘውዱን ይዘን እመጣላለን። ሆብዬ እመጣለሁ፣ ሆብዬ በጥድ ጥንትም ያባቴ ነው ጠላትን መግደል እያለ ወልቃይት ላይ እመጣላለን እያለህን ያለው በጣም እናመሰግናለን ማለት። ስለዚህ አሁን ወደ ሶስተኛው ወደ ሊቀ ሰይጣኖቹ እንሂድ እስቲ ወደ እነ ሚሚ ስብሐቱ። ሚሚ ስብሐቱ እንግዲህ ለማስታወስ ያክል ቶሎ ቶሎ የምነግራችሁ ነገር አለ። ቶሎ ቶሎ አሳልፌ አንድ ማሳልፋችሁ አለ። ሁሉንም አላሰማችሁም፣ 36ኛ ደቂቃ ላይ ብቻ አሰማችሁና የሚሚ ስብሐቱና ባለቤትና በጣም ባልና ሚስት ሆኖ አሜሪካን ያስፈራሩበት አሜሪካንም ማለት እንኳን አንተ ያው ለአሜሪካንም ማለት እንኳን አይሊያ እንትን ምንን ያለችው ሌላ ያርነት ሀገሯን ሌላ ሀያል ሀገርነቷን እየሸረሸረች ሌላ ያርነት ሀገሯን እየሸረሸረች በየቀኑ እያመጣችበት በነ ትራምፕ አይነት ማለት ነው፣ በነ ዶናልድ ትራምፕ አይነት ሀገር የማንም የምትመራ እያለ እያብጠረጥሯት ነው አሜሪካን የተናገሯት። የመጨረሻ እየሰደቡ ምናምን ብላ ነው የተናገሩት ማለት ነው አሜሪካኖች ማለት ነው። እና እንኳን ሊደነቁሩን ይላል እዚህ ላይ እንኳን ሊደነቁሩን ሊሞክሩ አይደለም ሌሎችም ሊሞክሩን አይችሉም። ከዚህ በኋላ ይላል አስቸኳይ ጊዜ አዋጁም ያው ሌሎችም ማንም ሰው ሊያቆም አይችልም ሁላ ነው የሚሉት እዚህ አካባቢ ማለት እና በጣም የመጨረሻ ጠንከር ያለ እንትን በጣም ቁጭት ታዩበታላችሁ፣ ብዙ ነገር ታዩበታላችሁ እዚህ ቦታ ላይ እና ብዙም አላሰማችሁም። እዚህ ቦታ ላይ ቪዲዮ አሳያችኋለሁ። በጣም መደናገጣቸውና ሚሚ ስብሐቱና በጣም ባልና ሚስት ሆነው እንደተደናገጡ ሁላ ነው የምታዩት። በጣም ተረብሸዋል። ቆይ ጠቅላይ ሚኒስትሩ ኃይለማርያም ደስ እዚህ ጋር ደቂቃ ወደ ኋላ ልመልስላችሁ። 36 ኦኬ። አሁን እዚህ ጋር ነው እንግዲህ የምትሰሙት። እኔ እዚህ አንድ ቦታ ሰምቼ ከዛ በኋላ እኛ ሁሉን አውጥተምን ብለን ጽፈናል። እነዚህ እንግዲህ ባልና ሚስት የሆነች ሊቀ ሰይጣን ወያኔ ዘርነገዷ እሷ የአድዋ ልጅ ከአድዋ የተወለደች ዘርነገዷ እቺ ሊቀ ሰይጣን ወራዳ የሆነች ከእንደገና አሜሪካ ላይ ልጅ ምናምን ከሌላ ውልዳ ምን ብለን መጨረሻ ላይ ይሄንን በሰይጣን ዘሪሁን ተሾመ የሚባለውን 42ቱ ከዩኒቨርሲቲ የተባረሩት ከዛ ውስጥ ይሄ ምሁር የመጨረሻ ዝቃጭ እንደዚህ አይነት ዝቃጭ ወራዳ ይቻላል? እንዲህ አይነት ወራዳ እንዲህ አይነት ኢትዮጵያዊ ወር እንወልደው አታውቅም። አዋጁ እንደገና መተግበር አለበት እያለ በአጥብቆት የሚናገር የኢትዮጵያ ሕዝብ መግደል አለባችሁ የሚል በአደባባይ ላይ ከዚህ በኋላ ኢትዮጵያ ሕዝብ ላይ መግደል አለብህ ብሎ የሚናገር በአንደበቱ እንደዚህ አይነት በአደባባይ የሚናገር እንግዲህ ቃላቶቹን እየለወጥኩ ነው የምነግርህ። እኔ እሱ በአጠቃላይ በሌላ ቃል ነው የሚናገረው፣ እኛ ግብግዳል ማለት ነው የእሱ ቃላቶች ሲናገር የነበረው። እስቲ እዚህ ጋር ስሙት። ሌሎች የምትመራ አገር ብቻ ሳትሆን ሌሎችም ሊደነቁሉን ይሞክራሉ። ስለዚህ የዛ አስቸኳይ ጊዜ አዋጅ አንዱ ሌላውንችን ማንም ለመደንቆል ቢመኘን ጣቱን ግን የማይዘረጋብንን ጠንካራ መንግስትነትና ጠንካራ ሀገርነት ማረጋገጥ። አቶ ዘሪሁን የስፖንሰራችን ማስታወቂያ ሰዓት ላይ ደርሰናል። ፕራይም ሚኒስትር ሀይ እዚህ ጋር ምን ያለው? ቆይ እስኪ በደንብ እነሱ ውስጥ ቆይ፣ ከ33 ደቂቃ ብቻ የለሰው። ስለዚህ አሜሪካ ስለ ዲሞክራሲ ለማውራት አፍ የላትም። ሲጀመር ሊቢያና እንትናን ያፈረሰች ሀገር ቆይ በደንብ ስሙት። ከሊቢያና ምናምን ያፈረሰች ሀገር በጣም ብዙ ነገር ነው የምታወሩት። እስኪ እዚህ ጋር ልጽሁፍ ላስረገላስ ነው። ማዋቀር የተካሄደባት ሀገር ነች ይች ሀገር። ይህ እንደ አዲስ የመገንባት ሂደት ራሱ የራሱ የሆነ የሚያመጣቸው መንገጫ ገጮችና ችግሮች የመኖራቸውን እውነታ ተቀብለን ነው እንግዲህ አገር ግንባታ ሂደት ውስጥ ነን ብለን የምንለው። እነኚህ መንገጫ ገጮች የሚያመጧቸውን ችግሮችን እየለጠጡና እያጋነኑ መሄድና ከዛ ጥቅም ማግኘት የሚፈልጉ ወገኖችም ይኖራሉ። በዚህ ሂደት ውስጥ ማጋነን ብቻ አለማቸዋለሁ፣ የፈጠራ ስራ ውስጥ ተሰማርተው ነበር በተለያየ መንገድ። ለምሳሌ ኤምባሲው የሚለቃቸው መረጃዎች ውስጥ ውሸቶች እንደነበሩበት በማህበራዊ ሚዲያም ተጋልጧል። ውሸቶች ነው የምልሽ። ያልተፈጠሩ ቦታዎች ላይ ያልተፈጠሩ ነገሮች ተፈጠሩ ብሎ አሜሪካን የሚያስፈራሩት ስሙ ልብ ብላችሁ። አንድ ቦታ ላይ የተፈጠረን ችግር አገራዊ ለማድረግ ሲጥር አይተናል። ኤምባሲው ነው የምልሽ፣ ኢሪስፖንሲብሊ ኃላፊነት በማይሰማው መልኩ በአሜሪካ ኤምባሲና በስቴት ዲፓርትመንት ፈንድ የሚንቀሳቀሰው ጣቢያቸው ለ2 ዓመት አለማቋረጥ የብሔር ግጭትን ኢትዮጵያ ሲያጋግል ነበረ። የአሜሪካ ድምጽ የሚባለው ማለት ነው። አክቲቭሊ
ለአሜሪካ ወዳጅ የሚላትን ሀገር ወይም በእነሱ ፍሪደምን እናስፋፋለን በሚሉበት ሀገር ላይ የብሔር ግጭትን የሚያስፋፉ ነገሮችን ሲያደርግ የቆየ ጣቢያ ነው። ስለዚህ አሜሪካ ስለ ዲሞክራሲ ለማውራት አፍ የላትም። ሲጀመር ሊቢያና እንትናን ያፈረሰች ሀገር ወይ ኢራቅን ያፈረሰች ሀገር ዲሞክራሲ ስታስፋፋም አይተናን ስለማናቅ መዳፈሯ የእኛን መድከም ነው የሚያሳየው፣ ራሳችን ማስደፈራችን ነው የሚያሳየው። ለዛኔ መንግስት ተመላ የሚገባት ምላሽ ይሰጣል ብዬ እጠብቃለሁ። አቶ ዘሪሁን፣ አዎ ሊቢያንና ሶሪያን ዛሬ ለሚገኙበት ያበቃ ሞዴል ገፊ የሆኑ ኃይሎች ቅድም ፍጹም የጠቃቀሳቸው ኃይሎች የፈውስ ፕሪስክሪፕሽን እንዳው ይሄን ብትሞክሩት ወዘተርፈ በሚል ደረጃ ቢሆን እሺ እንደ ወዳጅ ይጠበቃል። ይሄኛው እኮ ዊ ስትሮንግሊ ዲስአግሪ ምናንትን ገለመሌ ምናምን ነው የሚለው። በጣም ከቀናቶች በፊት በተከታታይ ኦፍኮርስ ስታንዳርድ ፕሮሲጀራቸው ነው፣ ግን ከቀናቶች በፊት በኢሜይል ሳይቀር የሴኪሪቲ አለርት እየላኩ ያለው ሁኔታ ብለው እዚህ ጋር ደውሉ በዛ አግኙን ብለው የላኩ ሀገር ወኪሎች ለዜጎቻቸው እኛ ለኢቫኩዌሽን ተዘጋጅተናል ብለው በኢሜይል በአማርኛ ለማውጣት ዜጎቻችን ለማውጣት ከሀገሪቱ ተዘጋጁ ዝግጁ ነን ብለው የላኩ የአውሮፓ ሀገር ተወካዮችና አሜሪካ ዛሬ ላይ ዩ ኖ ሞታችንን ባይጋሩን አለመሞት መምረጣችንን ግን እነሱ ሊሰፍሩልን አይችሉ። ይህንን በግልጽ ቋንቋ መንገር ለነጻነትም ለክብርም ቆም ያለው የሚል ኢትዮጵያዊ መሰረታዊ ተግባር። ግን ቀደም ፍጹም እንዳለው እኔም እንዳልኩት ትልቁ ትምህርት እንደዚህ በተውሸለሸልን ቁጥር አንዴ ቀደች ከዚህ በኋላ ዘጋውና የራሳችን እናርገዋል። ህግና ስርዓት የሌለበት ማንም ጋጠወጥ ተነስቶ የፈለገውን ሊያደርግ የሚችልበት ሁኔታ እየተፈጠረ በገንዘብ አቅም በህሊና ጥንካሬና አቅም በፍርሃት ታስረን በምንደክምበት ደረጃ ስንወርድ ዛሬ ልዕለ ሀያልነቷን በተለያየ ደረጃ የሸረሸረች በነ ዶናልድ ትራምፕ መሰሎች የምትመራ አገር ብቻ ሳትሆን ሌሎችም ሊደነቁሉን ይሞክራሉ። ስለዚህ የዛ አስቸኳይ ጊዜ አዋጅ አንዱ ሌላውንችን ማንም ለመደንቆል ቢመኘን ጣቱን ግን የማይዘረጋብንን ጠንካራ መንግስትነትና ጠንካራ ሀገርነት ማረጋገጥ። ቴንክ ዩ። እዚህ ጋር ነው በቃ እዚህ ጋር ነው ማንም ሰው ያለ እዚህ ጋር አዋጁ ምንድነው የሚለው? አዋጁን ምን ማለት ነው? እዚህ ጋር እንግዲህ እዚህ ጋር ባን በሌላ ማርጃ ስትረጉሙ ማለት ነው እዚህ ጋር የመጨረሻ ላይ የሚናገረው ማለት ነው አዋጁን ይላል። አዋጁን ኔትወርክን ትያለ አንዱም ለአንዱም ይላል አንዱም ሌሎችም ማንም ለመደንቆል ማንም ለመደንቃል ቢመኘንም ጣቱን ግን የማይዘረጋብን ጠንካራ የመከራከያ ሰራዊት ሁላ አለን ነው የሚለው እዚህ ጋር ሁላ ማለት ነው። ስለዚህ አሜሪካን ማለት እንኳን ሌላ አሜሪካ ሁላ ልትመታን አችልም ነው እንኳን አንቺ አሜሪካ ሌላ እያየው ለዚህ ጋር ምን ይመት ሌላ እያል አገራትን አገርነትሽን እየሸረሸርሽ የመጣሽው በነ ዶናልድ ትራምፕ አይነት ነው። ዶናልድ ትራምፕ ሌላ አገርነት አገርነትሽን የሸረሸረብሽ አንቺ እኛ ልትመታን አችም። እንግዲህ እዚህ ጋር ጽሑፉን አዘጋጀን እንድታል እሲ ጽሑፉን አንተ ሊቀ ሰይጣኖች ልብ በለ ስማ ጽሑፉን እናንብበለ ከዚህ በኋላ እኛ ምስቲ እንኮርኩምለ ምን ችግር አለ ታዲያ መኮራ እንትን በደንብ አድርገን እንትላለን። ታሪካችሁ ከአሁን በፊት ተናግረናልና ስለ ታሪካችሁ አይደለም እንናገረው ስለ ታሪካችሁ መናገር አንፈልግም እኛ ዊ ዶንት ኒድ ዛ አሁን ስለ ታሪካችሁ አይደለም እናውራው ግን አሁን ቃልን በቃል እንትን መመለስላችሁ ማለት ነው። ስለዚህ ቃልን በቃል ስለመለስላችሁ ማለት ነው በጣም እስኪ ገርማችሁ ድረስ እናንተን ብሎ ጋዜጠኛ አን መንደር ልጆች መንደርተኞች ስለዚህ እናንተ ማለት እናንተ እሺ እንትን እስቲ ቃል በቃል መልስላችሁ ያ ጮጎ እንትኖች ውሾች የመንደር ልጆች እና እነሱ ጽሑፍ አዘጋጅተንልሃል የመን መንደርተኞች እናንተም ብሎ ጋቢና የእንትን የገጸኞች መድረክ ምናምን ትላለህ እንዴ የባልና ምስት አርገ ፍጹም
ፍጹም ወጣት ስለሆነ ዘሪውን ስለደከመ በመጠጥ ምናምን ስለደከመ ዘንትን ወጣቱ ፍጹም ሚሚ ስባቱን አልጋ ላይ የሚያጫውታት ከእንደገና ደግሞ በሞግዚትነት የገዛችው በባል ማለት በሽጉጥ ዘሪሁንን ያገባችው እንደዚህ ደቀናበት። ይሄ ደግሞ ኢትዮጵያዊነቱን ገፎ ምናምን ኢትዮጵያዊነቱን ምንነቱን ገፎ በባርነት ጌጤ ነው ብሎ ሚሚ ስባቱን ያገባ እናንተ። ይሄ ደግሞ ፍጹም ደግሞ ማለት ፍጹም ደግሞ ማለት የሚሚ ስባቱ ሽማ ሆነ አንድ አልጋ ላይ የምትጋፈፊ አንድ አልጋ ላይ ስብህናሽ ምናምን እንትምት ወራዶች ወራዳ የማን ነው ልጅሽ? አሜሪካ ላይ አርግዘሽ ምናምን የመጣሽ የማን ልጅ ነው? አናቆም እንደ ሚሚ ስባቱ። አንቺ አሁን አፍሽን ሞልተሽ ትነግራለሽ? እንደ በሲጋራሽ እንኳን አልተረፈሽም። እኔም ሲጋራ ጭሳለሁ። አባቶችሽ ስልትን አባቶችሽ ማለት ነው ምን ችግር አለው? አባቶችሽ ስልትን ላይ ደደቢ በረሃ ላይ ሲጋራ ለምን ሲለምዱ፣ እኔ ደግሞ በአባቶችሽ ብስጭት ሳራ በረሃ ላይ ለመድኩት ሲጋራ። እንደ በሱ እንኳን አልተረፈሽ። አንቺ ወራዳ ወራዳ፣ በብር በምናምን ዘሪውን ገዝተሽ ምን ብለሽ ሊቀ ሴጣን በደም ታስነክረሽ ዛሬ ሊቀ ሴጣን ሆኖ እኔ በላይ ትግሬ የለም የሚል ዘር ነገዱ ከሱማሌ የሚመዘዘው ዘር ነገዱ ከሱማሌ የሚመለሰው ግማሽ ጎኑ ከአማራ የሚመዘዘው ዛሬ ግን እኔ ነኝ ትግሬ፣ እኔ ነኝ አድዋ፣ አድዋ እኔ ነኝ፣ ከኔ በላይ ስለ አድዋ መዘመር የለበትም፣ እኔ ነኝ ትግሬ የሚል ዘሪውን እንደዚህ አድርገሽ ያጠመቅሽው ዛሬ መርዚ ቃል የሚናገረው ዛሬ ኢትዮጵያኖች ላይ እርስ በራስ የሚከፋፍለን እርስ በራስ የሚያባላን ዛሬ በሶማሊኛም ያን የምናገረው ብዙ ነገር እኮ እናውቃለን። ስለ ዘሪሁን እኮ ብዙ ነገር እናውቃለን። ትላንትና ነንገ የሆነ ትላንትና እኮ የተናገረችው ነገር አለ እዛው ላይ ሰዎች ገብታችሁ የሆነ ገብታችሁ እዚህ ጋር ተዘምዱ። ስድስተኛ ደቂቃ ላይ የተናገሩት አለ ፖይንት አለ። 18ኛ ከ30 ደቂቃ ላይ የተናገሩት አለ። 20ኛ ደቂቃ ላይ በተለይ ዘሪሁን የተናገረው አለ እዚህ ጋር የጊዜ አዋጅ የሚያስፈልግ ነው ይላል። የጊዜ አዋጅ በአስቸኳይ የሚያስፈልግ ነው ይላል። 18ኛ ደቂቃ ላይ ሚሚ ስባቱ ደግሞ አንደኛ ደቂቃ ላይ አሜሪካ መንግስት በጣም በጣም ጠንካራ አዘር ያለ ቁጣ አዘር ያወጣብን መግለጫ በጣም የሚወገድ ነው ስላለች 18ኛ ደቂቃ ላይ 21ኛ ደቂቃ ላይ ማለት ነው። ከእንደገና 25ኛ ደቂቃ ላይ ደግሞ ግቡና ይሁ እንደው እዚህ ብዙ ምንት ማለት አልፈልግ የራሳችን ጽሁፍ ነው የምንነግራቸው። 25ኛ ደቂቃ ደግሞ ይህ እንትን እንግዲህ ህይወትን የሚበላ ነፃነት ይላል። ዘሪሁን ራሱ ማለት ህይወትን የሚበላ ነፃነት ይላል። 25ኛ ደቂቃ ላይ ህይወትን የሚበላ ነፃነት አይደለም። ስለዚህ በትግሬ በአጋዚ ትግሬ ትገደላለ፣ ትሞታለ፣ በባርነት መኖር አለብን ነው ስትተረጉሞ ማለት ነው። እስቲ 27ኛ ደቂቃ ደግሞ ይላል ሉዓላዊነትን ይላል። እዚህ ብራ ዘሪሁን ማለት ሉዓላዊነትን ሉዓላዊነታችንን የሚሰፍርልን ሉዓላዊነታችን የሚሰፍርልን አይደለም። ማንም ሰው ሊሰፍርልን አይችልም። እኛ መከላከያ ሰውና ሰራዊታችን ሉዓላዊነትን ማስከበር ያለ የሚችል ነው። አቅም አለን፣ ሀያለን፣ ሀያለ ነገርን ብሎ ነው የሚናገሩ። እንግዲህ ከነ አሜሪካ በላይ ከነ እንትን በላይ እንደው አምስቱ ሀያለ ነገሮች መካከል ኢትዮጵያ ገባች። በነዚህ ጋዜጠኞች ወራዶች፣ በነዚህ አንድ አልጋ ላይ ወሲብ የሚደረጉ አንድ አልጋ ላይ ዘሪውን ሲወጣ ፍጹም ገብቶ የልጅ ትንሽ ጉልበት አለው ብሎ በሚሚ ስባቱ ፍጹም የሚመጣ አንድ አልጋ ላይ በወሲብ የሚያደርጉ ሲወሱ ማለት አንድ ጠረጴዛ አንድ የወሲብ ብትሉ አይሻልም? መንደርተኞች ሉዓላዊነታችን ትላለ እዚህ ጋር ስንተኛ ደቂቃ ላይ ነው? 27ኛ ደቂቃ ላይ ሉዓላዊነታችን የሚሰፍርልን የለም። እኛ ራሳችን ሉዓላዊነታችን እናስከብራለን። የተባክ ሉዓላዊነት ነው የምታስከብረው? አገርን አሳልበሰ በደመቀ መኮንን ሉዓላዊነትን የታበቀ የት ነበርክ? ታዲያ ለሱ መተፈረው ሲሸጥ የት ነበርክ? ደመቀ መኮንን ሉዓላዊነትን ለሱዳን ፈርሞ ሲሸጥ የተባክ ነበርክ? ምን ስሰራ ነበርክ? ምን አባቁ የትኛው ሙቅ ነው ስታሞቅ የነበርከው? የትኛውን ነው ሉዓላዊነት ብለህ በድፍረት የምንነግረን? ምን ሉዓላዊነት አለን? የትኛው ሉዓላዊነት አለን? ሉዓላዊነትማ ያለን በአብዮታዊ መንግስት ጊዜ ምን አለ መሰለህ፣ በአንድ ኢትዮጵያዊ 50 ሱዳናዊ እጠይቃለሁ ብሎ በድፍረት ቴሌቪዥን ላይ ተናገረ። መለስ ዜናዊ ደግሞ በአንድ ትግራይ ልቡ ተወላጅ 100 ሺህ ኢትዮጵያዊ ዘ እጠይቃለሁ ያለ ነው። ልዩነት አየህ፣ ልዩነታችሁን አየህ። አብዮታዊ መንግስት በአንድ ኢትዮጵያዊ 50 ሱዳናዊ እጠይቃለሁ አለ። ሊቀ ሴጣኑ መለስ ዜናዊ ደግሞ በምስጢራዊ ኮዱና በኑዛዜው ላይ በአንድ ትግሬ ሞት
አንድ ሺህ ኢትዮጵያ ይጠይቃሉ ያለ ነው። ይሄ እኮ ነው ታዲያ በምን አይነት ነው እናንተ ላይ ደም ፍሶ ቃል 27 ዓመት ሙሉ። ይሄ ነው እንግዲህ ልዩነታችን፣ ሉዓላዊነታችን ይሄ ነው ወይ? በአንድ ትግሬ አንድ ሺህ ኢትዮጵያዊን ትገላለ? ይሄ ነው ሉዓላዊነት? ሉዓላዊነትስ በደመቀ መኮንን በእናንተ ቁምጣ የተሰፎ አሳልፎ በር አስፈርሞ ለሱዳን መሰት ነው ሉዓላዊነት የምትለን? ሉዓላዊነታችንን የሚሰፍርልን የለም የምትለን? እዚህ ጋር እሺ፣ እስቲ 49 ደቂቃ ላይ ደግሞ ይለው በእስረኞች መፈታት ጉዳይ የምፈየል እና እያቀረሸ ማለት እስረኞች መፈታት የለብህም እንኳን እያልክ ነው። እንዴት ይፈታሉ? ለምን አንተ ስታስስር ነበርካ 97 ላይ እያንዳንዱን ብዙም እንትን ጋዜጠኞችን ስታሳስረ ነበርኩ። እናንተ አደላችሁ እንዴ? ማነው እነ እስክንድርን ያሳሰረ? ማነው እነ ተመስገንን ያሳሰረ? ማነው ጋዜጠኞችን ያስበላ? ማነው ጋዜጠኞችን ያሳሰረ? አንተ ሳምሶን ማሞ፣ ሰራዊት ፍቅሬ፣ ሚሚ ስብሐቱ፣ ፍጹም እናንተ አደላችሁ እንዴ? ዛሬ እነዚህ ሰው እነዚህ ጋዜጠኞች ሲፈቱ አንገበገባችሁ። ለምን እናንተ ነበራችሁ ስታሳስረ ነበር። አንተ ና እያደግክ ምን እያልክ ጣትህን እያሳሰርክበት ይሄን ማራ ሳደ እሰረው ስቃይ መከራ ነሳየው ይሄን ጋላ ይሄን ነሰረው እያልክ ስቃይ መከራ ተበለ። እንዴት አናድ? እንዴት ሳይቆጭ? እንዴት ሳንገበግበ? እሺ ሀያስምጥርኛ ላይ 33ኛ ላይ ስለ አሜሪካ ምናምን በቃ ከዛ በኋላ 33ኛ ደቂቃ ላይ አሜሪካ ሊቢያን እያፈረሰች አገር ነች እኛንም ልታፈርሰን ነው ምናምን እቺ አሸባሪ ነች ምናምን ብሎ የሚናገሩት ከ33ኛ ደቂቃ በኋላ እስከ 36ኛ 7ኛ ደቂቃ እያላቸው አዳምጡት። እስያ ወደ ጽሁፉ ልግባላቸው፣ እነዚህን ምላጭ በጽሁፍን ላጫቸው። እንግዲህ ስብሰባችሁ መቼም አንድ አልጋ ላይ ነው የሚባለው። አንድ አልጋ ላይ የምትገናኙ በህጋዊነት የሚታወቀው የሚሚ ስብሐቱ ባሏ ዘሪሁን ነው። እንትን ህገ ወጡ ባሏ ደግሞ ፍጹም ነው። እንግዲህ ወጣቱ ፍጹም ደግሞ እሱም በብር ነው በብር ምናምን በግር በብር በምናምን ተይዞ ምናምን ግዴታ ከሚሚ ስብሐቱ ጋር በወሲብ የሚጫወት ነው። አንድ ላይ በፍቅር የተያያዙ ናቸው። ምክንያቱም በወሲብ ካልተያያዘ አንድ ላይ መስራት አይችሉም። ይሄ በባልነት በህጋዊ ባልነት፣ ይሄ ደግሞ ማለት ነው በህገ ወጥ ባልነት። ህጋዊ ባል ዘሪሁን ተሾመ፣ ህገ ወጡ ባል ፍጹም ናቸው። አሁን እነዚህ ናቸው አሉ ብበሉ። ስለዚህ እነዚህ ሰዎች አንድ አልጋ ላይ የአንድ አልጋ ላይ ስብሰባና የአንድ አልጋ ላይ እና የአንድ ወንድር የመንደር ወሲባም የአንድ ወንደር ወሲባም ዱርዬ ያለ ወራዳ ነው ማለት የወራዳ ቤተሰብ ጋጠኝነት በጋጠኝነት የተቀመጡ ማለት ነው። መንደርተኛ እንደዚህ የመንደርተኛ ስብዕና የማይለወጠው እዚህ ጋር ከባለው ጋር በህጋዊ ባላላት፣ እዚህ ጋር ደግሞ ህገ ወጥ ባላላት፣ ከዚህ ጋር ተኛለች፣ ከዚያ ጋር ተኛለች። እናቅሻለን። ስለዚህ አሁን ለእናንተ ጽሁፉ እናስተካክላቸው ማለት ህገ ወጥና ህጋዊና ህገ ወጥ። ልብ ብለሽ ስሚ። መቼም ለአንቺ ዩቱቦች እዚህ ጋር ቁረጡልኝ፣ ስለሚሚ ስብሐቱ እያንዳንዱ ቆርጣቸው አውጡልኝ፣ ክተፉት። ዛሬ እየከታተፋችሁ እንትን አውጡ አውጡት። ዩቱቦች እስቲ እዚህ ጋር አይጥ፣ እሺ አይጥ ለሞቷ የድመትን አፍንጫ ታሸታለች ይችላል። አይጥ ለሞቷ የድመትን አፍንጫ ታሸታለች። እሺ አሁን ለብለህ ዝም አቃት ስብለ በወሲብ የተገናኛችሁት የስድስት ደቂቃ ጽሁፍ ነው የጻፍ ሁሉ የጻፍንላችሁ። በትላንትና ዕለት የዛሚ የክበብ ጠረጴዛ ወይም ደግሞ የዛሚ የቤተሰብ የወሲብ ጠረጴዛ ውይይት ለየት ያለ ፍርሃት፣ ጥጋብ፣ ብሽቀት የወለደው ሆኖ ግን ግለሰብ ሀሳብ የተስተዋለበት ነበር። ተሳታፊዎቹ ይላል የቤተሰብ ተሳታፊዎቹ ይላል አይተ ሚሚ ስብሐቱ፣ 2 አይተ ዘሪሁን ተሾመ፣ 3 አይተ ፍጹም ናቸው። አይተ ሚሚና አባሪዎቿ ዋናው የውይይታቸው መጠነኛ ያደረጉት ከሶስት ቀን በፊት የሚኒስትሮች ምክር ቤት ያወጣው እና ለተወካዮች ምክር ቤት ቀርቦ ከመጽደቁ በፊት በግልጽ ከተለያዩ አቅጣጫ የውዝገት ውርጅብኝ እያስተናገደ ስላለው ለስድስት ወር ይቆያል በተባለው የአስቸኳይ ጊዜ አዋጅ ላይ ያነጣጠረ ነበር። አሁን እንግዲህ የወሲባዊ ወሬ መሆኑን እዚህ ጋር የምትገነዘብ ቦታ ላይ እችኛውን ጽሁፍ በደንብ አድርጋችሁ ስሙት። እችኛው ቀጠለ ያለችዋል እና አንቺ እየሰማሽ የመንደርተኛ ልጅ
እና የሴተኛ ዳሪ ልጅ ነች መቼም። አባትሽም እንደው ብሔረ ጽጌ ምናምን አላቸው ይባላል እንጂ አባትሽም ራሱ ከሴተኛ ዳሪ እንደወለዱች ነው መረጃ የሚያመለክተው። አባትሽ ለማንኛውም የታወቁ ሰው ናቸው። እሳቸው እንደዛም ሆኖ ለወያኔ ሲደግፉ የነበሩ ናቸው። ግን አባትሽን እኛ አነካውም። አንቺ የተወለድሽበት እናትሽ በጣም ችግር ያለባቸው ናቸው። አባትሽ እንዴት እንደወለዱ በኋላ ሌላ ጊዜ እንናገራለን። እስኪ አሁን እዚህ ጋር ወደ ዋናው እንመለስ። የቤተሰባዊ የወሲብ ንግግራቸውን እዚህ ጋር የአንድ ቤተሰብ መሆናቸውን እዚህ ጋር ነካ የሚል ስለዚህ እስኪ ዘሪውን ሚሚ ስባቱ ፍጹም ቀና ቀና እንዳትል እንደ ሳሰሪ አሁን እዚህ ጋር ዝም ብለህ ስማ። እዚህ ጋር እንዴት እንደፈተሽ ናቸው የውይይት ሂደት እንደሚያመለክተው በግለሰቦቹ ሰፋ ያለ የቅድመ ውይይት እና ዝግጅት ተደርጎበት ሲያበቃ ማን ምን ማለት እንዳለበት የውይይት መድረክ እንዴት እንደሚመራ እና ሐሳብ ቃላት ላይ ትኩረት ተሰጥቶት የተጀመረ ነበር። ያ ማለት አልጋው ላይ ተራ በተራ ምን እንደመለበባል እንደተበለ ሶስት ቀን ሙሉ ወሲብ ስትደራረጉ ምን ስትሉ እዚያ ጋር ተጫውተ የመጣ ነገር ነው። ይሄን ነው ምንድን ነው። ስለዚህ አሁን እናንተ የአሜሪካ ድፍረት አሜሪካኖች ምናምን መናገራችሁ አይደለም። እኛ አሁን እዚህ ጋር ምን መለስላችሁ፣ ልብ ብለሽ ስሚኝ። ውይይቱ የተጀመረው አይተ ሚሚ አንሶላ የሚጋፈፈውን ክንዱን የምትንተራሰውን አካሉን ውድ ባለቤቱን የሊቀ ሰይጣን ወያኔ አደግዳጊ ዘሪሁን አናቱ ከሚሉት አንቱ ከሚሉት አስመሳይነት ቀልድ ይጀምራል። እስቲ እዚህ ጋር ጫው ያው አማርኛውን ነው ያው እየተረጎምን ምንነግራችሁ ልድገምላችሁ መሰለኝ። ውይይቱ እንደተጀመረ አይተ ሚሚ አንሶላ የሚጋፈፈው ክንዱን የምትንተራሰውን አካሉ ወደ ቤተሰብ ባለቤትነቱ አካሉ ወደ ባለቤትነቱ የሊቀ ሰይጣን ወያኔ አደግዳጊ ዘሪሁንን አንቱ ከሚለው አስተያየት ቀልድ ይጀምራል ይላል። እሺ፣ በመቀጠል የሊቀ ሰይጣን ወያኔ አገዛዝ እስረኞችን የመልቀቅ እርምጃ ላይ ማን መፈታት እንደነበረበትና ማን መፈታት እንዳለበረበት የምንሰጠው አስተያየት ለጊዜው ይቆይና ከሚለው ብግነትና ቁጭት እና እምቅ ካለ ንዴት እና ብሽቀት በክብር ይቆይ ከሚል የላንቃ ማስፈንጠሪያ ላይ በመዝለል በአንድ በኩል እያሽቆለቆለ እና እያበቃለት የሚሉት የአሜሪካን ልዕለ ኃያልነት የማናናቅና በማውሳት በሌላ በኩል የዓለም ቁጥር አንድ አሸባሪ ናት ለማለት ከዳዳቸው ኋላ አሜሪካና ኢትዮጵያ ውስጥ የሚገኘው የአሜሪካ መንግስት ኤምባሲ የአስቸኳይ ጊዜ አዋጅ የህዝቡን ነፃ የመሰብሰብ የመናገር የመደራጀት የመናገር መብት የሚገድብና የሚደፈጥጥ አዋጅ በግልጽ በማውገዙ እማን ላይ ቆመሽ እግዚአብሔርን ተሚያለሽ አይነት እጅግ የሚያጣጥል የዲፕሎማሲያዊ አቀራረብ የጎደለው እንደ ትኩሳት መጽሐፍ እንደወረደ ሊባል የሚችል የብስጭት የታጀለበት አስተያየት ከአይተ ዘሪሁን ተሰጥቶበታል። እሺ፣ አሁን እኔ ወደ መጨረሻ ጽሑፉ እየሄደ ነው። እሺ ወገኖቼ፣ እንዳትሰላችሁ እኔ ትሎ ማድረግላችሁ አይተ ሚሚ የህዝቡን እየተደረገ ያለውን የሊቀ ሰይጣን ወያኔ አገዛዝ ኃይሎችና ምንደኞች ላይ ያነጣጠረ የህዝቡን እምቢተኝነትና የተቃውሞ በ1997 ዓ.ም ህዝብ ትግል እና ተቃውሞ ወቅት የሊቀ ሰይጣን ወያኔ ቁንጮ ለገሰ ዜናዊ ሁከትና ብጥብጥ ድል እንደነበረው እሷም ይህንኑ ቃል በመጠቀም አሁን ያለውን ትግልና ቆራጥ የህዝብ እምቢተኝነት ለማጣጣል ሞክራለች። እዚሁ ንግግሯ ላይ ማለት ሌላኛው አይቶ ፍጹም ህዝብን እየተደረገ ያለውን አመፅ በተመለከተ ዋና ተጠያቂ ለአመፁ አደባባይ የወጣው ህዝብ ሳይሆን ዋናው ተጠያቂ ኦህዴድ ነው ለማለት ነው። ዋናው ተጠያቂ ሊሆን የሚገባው እላይ ያለው አመራር ነው የሚል አስገራሚ ያልተገባ ብሽቀትና ተስፋ መቁረጥ የተስተዋውለበት በእልህ ተወንጫፊ አስተያየት ለመስጠት ይሞክራል ይላል። እዚህ ጋር አዲሱን ኦህዴድ ነው እንግዲህ ተጠያቂ መሆን አለበት የሚለው እነ ለማ መገርሳን እነ ዶክተር አብይን እና አዲሱ አረጋን ነው ተጠያቂ መሆን አለበት የሚለው ማለት ነው። በተጨማሪ ይላል የአስቸኳይ ጊዜ አዋጁ ገዳቢ በመሆን በህገ መንግስታዊ ስርዓቱ እኛ የሊቀ ሰይጣን ወያኔ ስርዓት የምንለውን የአገዛዝ ዘመን አደጋ ላይ በመውደቁ የታወጀ የአስቸኳይ ጊዜ አዋጅ በመሆኑ በውስጥ እዚህ ጋር ይውል የሚደነግጉት ድንጋጌ እዚህ ጋር ልብ ብለህ ስማ። አሁን ለመንግስት ሁላ ነው ማስጠንቀቂያ የሰጡት እዚህ ጋር
በጣም ይኸውልህ ጠንከር ያለ ቃል ነው የሰጡት ለመንግስቱ ላን የሚያስጠነቀቁት። እንግዲህ እዚህ ጋር ልብ ብላችሁ ነው። በተጨማሪም ይላል የአስቸኳይ ጊዜ አዋጁ ገዳቢ ቢሆንም ህገ መንግስታዊ ስርዓቱ እኛ የሊቀስታን ወያኔ ስርዓቱ የምንለው አገዛዝ ዘመን አደጋ ላይ በመውደቁ የታወጀ የአስቸኳይ ጊዜ አዋጅ መሆኑን በውስጠ ወይራ አገላለጽ ወግተውት አስፈላጊነቱን አስምረውበታል። ያሰመሩት ምን ቀጥታ መተግበር አለበት ብሎ ነው ያሰመሩበት። እንግዲህ እዚህ ጋር ምንለው እኛ ያላለነው በውስጥ ወይራ አገላለጽ ማለት ያው ይገባሃል፣ የህግ ሰው ከሆንክ ይገባሃል ማለት በውስጥ ወይራ አገላለጽ ወግተውት አስፈላጊነቱን አስምሮበታል። ይሄ በህግ አገላለጽ ነው በውስጥ ወይራ ንግግር የሚናገሩት ማለት ነው። ይሄ የመጨረሻ እሺ፣ ሌላ የመጨረሻው እዚህ ጋር ነው የምንደመድመው ማለት። ሌላኛው በውይይት ከአንደበታቸው ያመለጣቸው አስገራሚ ነገር ሊቀስታን ወያኔ ለማንም የማይበገር ጠንካራ የመከላከያ ኃይል መገንባቱን እና ማንኛውንም ኃይል የሚያስፈራውን በግልጽ እንደ ጠላት ኤርትራን አሜሪካንና አሜሪካ ፕሬዚዳንትንና ትራምፕን አስተዳደር የሚተች የሚያናንቅ ያልተገባ አስተያየት ነበር የሰጡት። በዚህ ላይ ማንኛውም የመከላከያ ሰራዊታችን የሚደፍረን አካል ፈጽሞ ሊኖርም አይችልም ነው የሚሉት እዚህ ጋር ማለት። እሺ እንግዲህ አሁን የመጨረሻው እዚህ ጋር ይችኛው መመለስ እንትንላለን። ምክንያቱም የአልጋ ላይ ወሲበኞች የአልጋ ወሲበኞች በዚሁ እንትንላለን። ዘሪሁን ይስማ እንዴ ፍጹም ስሚ፣ ሴተኛ አዳሪዋ እንትን የህጋዊ ባል ያለሽ እና ህጋዊ ህገወጥ ባል ያለሽ ዘሪሁን ህገወጥሽ ባልሽ ነው። ዘሪሁን እንትን የኤፍሬም እንትን ፍጹም የህገወጥ ባልሽ ነው። ዘሪሁን ህጋዊ ባልሽ ነው። አንቺ ደግሞ ስሚ፣ ሴተኛዋ ሴትዮ ልብ ላይ ስም እውነትን ተናግሮ የመሸበት ማደር የሚለው ሀገር በቀል አባባል የነ አይተም የሚጋ የሚሰራ አይመስለኝም። እናቶ ዘሩ ተሾመ እንበለው አይተ ተሾመ ጋር የሚሰራ አይመስለኝም። እና አይተ ፍጹም ጋር የሚሰራ አይመስልም። እንደ አህያ ምላስ ሞገደኛ መሆኑን ተውና አንተ እንደ ውሻ አፍንጫህን ከነ አባሪዎቻችሁ ማለት በተቀዝቀዝ ብትቀዘቅዥም ይሻላችኋል በማለት በአጭሩ እንመክራችኋለን። ምክንያቱም ከእሳት ጋር እየተጫወታችሁ ነው ያላችሁት። ይህን ነው የምንላችሁ። በነጨራችን ላይ እኛ በእንደዚህ ነው የምንመለስላችሁ፣ እናንተ መንደርተኞች በእንደዚህ አይነት ነው የምንመለስላችሁ ማለት ነው። ሰዓት ስለሌለን አሁን የመጨረሻው ርዕሳችን እኔ ማለት ነው ወደ አውሮፓ ነው የምንሄደው። የአውሮፓ እንትን ነው የምንሄደው ማለት ነው። ስደተኛው የዛሬ አውሮፓ መግለጫ ነው የምንሄደው። ከዛ በኋላ በዚሁ እናጠናቃለን ማለት ነው ወገኖቼ። በዚሁ ነው ሬሳችን የምናጠናቀው። የመጨረሻ መስንጌ እንትን ይላለን። ከዛ በኋላ መስፍኔ ካለ መስፍኔ ይገባና ትንሽ እንትን ይላቸዋል፣ ዘና ያደርጋቸዋል ማለት ነው። እንግዲህ አስቸኳይ ጊዜ አዋጅ ማለት ነው። አስቸኳይ ጊዜ አዋጁን የወጣው የሊቀስታን ወያኔ ማለት ነው። በዚህ የጭንቀት ወቅት ማለት ነው ለዘረፋ፣ ለበቀል፣ ለግድያ፣ ሴቶችን አስገድዶ ለመድፈር የአይኑ ቀለም ያላማረውን ሰው እንደፈለገ ያለ ፍርድ ቤት ትዕዛዝ ለመያዝ፣ ለማሰር፣ ለመበርበር እና ለማሰቃየት ያወጣው አሳፋሪ ሕግ ለመሆኑ ያው እንግዲህ አጥብቀን ያው ሁላችንም የምንቃወም ነገር ነው። ስለዚህ በዚህ ጉዳይ ላይ አሜሪካኖችን አጥብቆ ምን ብሎ ከኢትዮጵያኖች ጋር ቆሞ አውግዞታል። ዛሬ ደግሞ የኢዩ ማለት ይሆን ኢዩ ማለት የአውሮፓ ህብረት ማለት ነው። የአውሮፓ ህብረትም በጽኑ ማለት ነው በቃል እናንተ ተጠያቂው አካል እኔ መፍትሄ ተጠያቂ አካል ለመሆን አለብኝ ብሎ ኃይለማርያም ከተናገረው ቃሉን አንስተውላ እየተረጎመለት አንተ ጥፋተኛ ሆነ ከለቀክ ታዲያ ለምንድን ነው ብሔራዊ መግባባትና ሌሎችን ያማከለ ሁሉንም እንትን ፖለቲካ ያሳተፈ መደረግ አለበት በአጽንኦት አዋጁ መደረግ አለበትም ብሎ በአጽንኦት ነው ዛሬ የሚያወገዘው። ስለዚህ ማለት ነው የአሜሪካ ኢዩ የአሜሪካው እንትን የአውሮፓና የአውሮፓ ኢዩ የአውሮፓ ህብረትና ቃለቀባይ በኩል እንትን ያስቀመጠው ይህን ነውና በጣም እናመሰግናለን። በጣም ክብር መላና ያስገባላል። አሁንም ቢሆን አሜሪካኖችም ኢዩ የአውሮፓ ህብረትም ከእኛ ጋር የቆሙት የእኛ አንድነት ነው። የእኛ አንድነት ለመቆማችን ነው። የእኛን ፓወር ስላዩ ነው። የእኛን ጉልበት ስላዩ ነው። እኔና አንተ እንደላ በንቆም
ይሄ ነገር ከኛ ጋር አይቆምም። ለምን? እነሱ ዋስትና ይፈልጋሉ። የእኛን አንድነት የእኛን ጉልበት ስላዩት ነው ከኛ ጋር የቆሙት። ወገኖቼ የኔና ያንተ አንድ ላይ መቆማችን፣ የኔና አንተ ጉልበታችን፣ የኔና አንተ መኪና ብዬ አንተ ነዳጅ ብዬ እኔ ያላንተ ነዳጅ ከሌለኝ እኔ መኪና ብቻ ነድቼ መሄድ አንችልም ተባብለን አንድ ላይ መቆማችን ነው ዛሬ የአውሮፓ ዩኒየን ዛሬ በግልጽ ተቆንት መግለጫ ወጣው። ዛሬ አሜሪካ በቁርጠኝነት ያንን መግለጫ ያወገዘችው በዚህ አይነት ነው። የአውሮፓ ዩኒየንም ያወገዙ በዚህ ምክንያት ነው። ዛሬ እኔ እናንተ መኪናና ነዳጅ ተባብለን ካልተነጋገፍ እንዴት ነው ሊቀጥል የሚችለው? ይችላል ወይ? ይችላል? አይችልም። ዛሬ እነዚህ መሆን የሚችለው የኔና አንተን ለመቆም ነው። የኔና አንተ ነዳጅና መኪና እየተባባል ነዳጅ መኪና ነዳጅ ካለቀ እንደሚቆም ሁሉ ትግላችንም እንደዛ ይቆማል፣ አንድነታችንም እንደዛ ይቆማል። ስለዚህ ፋኖ ዘርማ ቄሮ ፋኖ ሁሉም እንደዚህ እየተባባል አንድ ላይ እኔ መኪና አንተ ነዳጅ አንተ ነዳጅ እኔ መኪና እየተባባል እንደዚህ ነው መቀጠል አለበት። ከዛ በኋላ ነው አሜሪካኖችም በእንደዚህ አይነት አቋማችን ከኛ ጋር መጽናት የሚችሉት። በዚህ ምክንያት ነው አሁንም አውሮፓ ህብረትም ዛሬ መግለጫ አውጥቶ ከኛ ጎን የቆመው። ስለዚህ ድሉ መቀጠቀም የምንችለው አሁን እኛ ነን። በምን ማዕከላችን ላይ ገብቶ የሚበጠብጠውን እየመነጠር ለምሳሌ ምን በማድረግ አማራ ማስ ሚዲያ ላይ ገብቶ አለማየት፣ ያ የወያኔ ሚዲያ ያ ሰው ወያኔን የሚጽፎ። ስለዚህ እኛን የሚያባላን እኛን የሚበጠብጠን እዛ ላይ ገብቶ አለማየት አንደኛው አድማ። ይሄንን ማድረግ ያለብን ማዕከላችን ላይ ገብቶ የሚበጠብጠን አማራ ማስ ሚዲያ ብሎ በአማራ ስም የሚነግድ በዛ ምስኪን ህዝብ የሚነግድ ይሄ ሚዲያ ማለት ወያኔን የከፈተው። ስለዚህ ሌላ ሰው በስተጀርባው ላይ ካለ አንድ ቶሎ በአስቸኳይ በፍጥነት ያናግሩን። አይደለም የአማራ ማስ ሚዲያ ትክክለኛ ነው የወያኔ አይደለም ካለ አሁንም ጊዜ እንሰጣለን። እኛ ግፊ የሆነን ትውልዶች ጊዜ እንሰጣለን። ጊዜ ከመስጠት ግፊ የሆነን ትውልድ እኛ የምንደግፈው ድርጅት አይደለም፣ እኛ የምንደግፈው ፓርቲ አይደለም፣ እኛ ማንንም አንደግፍም። ግፊ የሆነን ትውልድ እኛ የምንደግፈው አንድና አንድ ህዝቦች። ህዝቦች ስንል አንድ ህዝብ ዘር፣ ቀለም አለኝ፣ መልክ፣ ሙስሊም ነ ክርስቲያን ነ አንልም። ግፍ የወለደ ትውልድ ህዝባዊ አመፅ ብቻ ነው የሚያምነው። ግፍ የወለደ ትውልድ በምን ያምናል? የስራ ማቆም አድማ ቤት ውስጥ በመቀመጥ ያምናል። ይሄ የእኛ አንደኛ ዋና ታርጌታችን ነው። በድርጅት ራጅ የራስ ጉዳይ፣ በጎጥ ራጅ የራስ ጉዳይ። እኛ ነካም እናንተ ጋር አለም ትግላችን እኛ አንድና አንድ የህዝቦች አንድነትን እየሰበክ ህዝባዊ አመፅን በማስቀጠል የቤቱ ሰርማይም በመደገፍ ሁሉን ነገር ያማከለ አንድ ላይ በመቆም ስለእንሄዳል። ስለዚህ አሁን እኛ ላይ ግፍ የወለደ ትውልድ ላይ ስለመጣህ ነው እኛ እዚህ ጋር መነካ እንጂ እኛ ለኢትዮጵያ ሲባል አይጧ ትለፍ የሚባለውን ሁሉ ነገር እንሄዳለን። አሁን መጣህብን። ስትመጣብን ደግሞ ዝም ብለን የምናይበት አይደለም። ስትመጣብኝ እንዴት አለ አሁንም አንተ በስየር ባለው ድርጅትን አለ ብዬ ለካሉት እኔ አንተ ከአንተ በስተቀር ባለው ድርጅት የፈለግከው ነው ይበል። እኔ አለካም እኔ አገባኝም። ስለዛ እኔም በሚያገባኝ አማራ ሚስ ሚዲያ ብሎ የጻፈው ሰውዬን ነው የምናገረው። ለምን መጣብኝ? በቃ በኢትዮጵያዊነቴ አንድነቴ ላይ አንድነቴን የሚሸረሽር በኢትዮጵያዊነቴ ላይ የሁሉም ብሔር አድማ ማድረግ ላይ እንዳታረግ ብሎ የሚያዝ የሚከለክል ዘላ ስትመጣብኝ ምን ላርግ? ለኢትዮጵያ ብዬ የኢትዮጵያ ሲባል አይጠዋ ትለፍ የሚባለው ነገር እዚህ ጋር አይሰራም። ገባ ወገኔ? መጣህብኝ። ስለዚህ ማለት ነው የጉራጌውንም የኦሮሞውንም የአማራውንም እንቅልፌን አጥቼ የምደግፈው ለህዝቦች ነፃነት ይመጣሉ ብዬ እንጂ እኔ ቶሎ ሳይብሳ ነ ሆለ ስልጣን ላይ ልመጣ አይደለም። እቺ ሀገር ይሄን ነገር ትፈልጋለች ብዬ ነው። በነገራችን ላይ አንድ ህፃን ልጅ የተናገረው ነገር አለ። ከዛ በኋላ እቺን ዩቱቦች እቺን ነገር ትቆርጡልኛላችሁ። እንደው አንድ ህፃን ልጅ በህይወት ዘመኔ ውስጥ የማረሳ መቼም ቦን መለሊቱ ሙሉ ያስለቀሰኝ አንድ ህፃን ልጅ አለ። ይሄ ታሪካዊ ህፃን ልጅ ነው። የአስር ዓመት ልጅ ነው ይሄ ልጅ ማለት ነው። ይሄ ልጅ ቅድም መንትን እንደገባው ነበርኩ ማንበብ የነበረብኝ። ይሄ ታሪካዊ ህፃን ልጅ ሌሊቱ ሙሉ ነው ያስለቀሰኝ። ለእናት ሀገር ፍቅር ያለው ፍቅር አስር ዓመት ልጅ ነው እና የተናገረኝን ነገር ጻፍኩት። እውነቴን ነው የምላችሁ፣ እግዚአብሔርን እንዲህ ያለ ልጅ አለ ወይ ነው ያልኩኝ። በቃ በእናት ሀገር የሚመኘውን ምኞት የሚያደርገው ለመመኘት አገሪቷ ምን ለማድረግ እኔ አንዳንዴ እንደው እግዚአብሔር አንዳንዴ ምንድነው የሚላል ልጆች አሉ ይላታል ኢትዮጵያ
ነገም ይወጡልሻል ልጆች አሉሽ፣ እየበቀሉ ነው ያሉት ልጆችሽ አሉ ይሉታል። እግዚአብሔር ለኔ ለኢትዮጵያ አስቀምጦላታል። ይሄ 10 ዓመት ልጅ የተናገረው ነገር እውነቴን ነው የምላችሁ፣ እንደ ልጅነቱ ጽፍ ቃል በቃል ጽፌ ነው ያስቀመጥኩት። ታሪካዊ ንግግር ነው የተናገረው እና በቃ እንደ አምደ ጽዮን እኔ እንደ አምደ ጽዮን አገርን አንድ አድርጌ መምራት ነው የምፈልገው ይላል። እንግዲህ እንደ 10 ዓመት ልጅ ነው የአምደ ጽዮንን ታሪክ መማር ማለት ያንም እንደ ጽዮንን ታሪክ ማወቅ ማለት እማችን፣ እንግዲህ አስቡት። ይሄ ልጅ እስኪ ይሄ ልጅን የሚናገረው የ10 ዓመት ልጅ ልንገራችሁና፣ እባካችሁ ዩቱቦች እቺ ነገር እዚህ ቦታ ላይ ቁረጡልኝ፣ እዚህ ቦታ ላይ ይሄ ነገር ቁረጡልኝ። ዩቱቦች ልብ ብላችሁ ስሙ፣ በጣም ልብ የሚነካ ልጅ ነው ይሄ። 10 ዓመት እንደው አንድ ቃ ነው ጽሁፉ እና የዚህ ልጅ ታሪክ በጣም ልብ በጣም እኔ እንባ ነው ያለቀስኩት። እግዚአብሔርን እኔ እዚህ ጋር በቃ እንደዚህ አይነት ህጻናቶች አሉ ወይ? እንዲህ አይነት ህጻናት አለ ወይ? በቃ አገሬ ስችን በቃ እንደዚህ አይነት ህጻናቶች የሚረከቡሽ አለ ወይ? ለካ ይሄ 10 ዓመት ልጅ ዛሬ የተናገረው ለእኔ ራሱ ትልቅ ነገር የሰጠኝ ትልቅ አደራ። ምን ይላል መሰላችሁ? ልጁ ማለት ቶሬ ይለኛል። እንግዲህ ሲደውል አባትየው ጋር ምናምን ይደንትል ይላል ይደውላል። አባትየው እባክህ የኔ ልጅ ይለኛል። ወይ አልኩት፣ የኔ ልጅ በሀገር ፍቅር የተረበሸ ነው፣ በሀገር ፍቅር የተለከፈ ልጅ ነው እና ልጄን እኔ ብቻ አይደለም ማስተምረው፣ በጣም ብዙ ነገር የተማረ ልጅ አለ፣ እንትን ያለ ከልጅነቱ አያቱ ያስተማሩት ነገር አለ ይለውናል፣ ይነግሩናል። እሺ አል ከዛ በኋላ ልጁ እኔ ካላናገርኩ ይሉኛል። እሺ አልኩና አናገርኩት። መስፍኔ አስገባው፣ አሁን አስገባዋለሁ። ስለዚህ ልጅ ልናገርና ስለዚህ 10 ልጅ ልናገርና አስገባዋለሁ። መስፍኔ ተዘጋጅ በሉት። ስለዚህ የ10 ዓመት ልጅ ምን ያለላል መሰላችሁ? ቶሎ ያለኝ ወይ ልም አንተን በማግኘት ደስ ብሎኛል አለኝ። ድምፅህን ሰማሁ አንተ ነህ ይለኛል። አዎ ይለልዋሉ። ከዛ በኋላ ቶሌ ይለኛል፣ ስሜ አማኑኤል ይባላል። እሺ አልኩት። ያው ቶሌ መሆንን ቶሎሳ መሆንን አንተ ራስህ ቶሌ ብለህ እየጠራኝ ነው አልኩት። ከዛ የተወለድኩት አለ ቶሌ፣ እኔ የተወለድኩት ኢትዮጵያ ነው፣ የምኖረው በአሁን ሰዓት ቫንኮቨር ካናዳ ነው የምኖረው ቶሌ ለኢትዮጵያ ደግሞ ማለት ነው ይለኛል። ለኢትዮጵያ ለሀገሬ ደግሞ ይለኛል ከባድ ፍቅር ነው ያለኝ። በቃ ከባድ ፍቅር ነው ያለኝ እኔ በሀገሬ የተለከፍኩ ከባድ ፍቅር ነው ያለኝ ቶሌ እንዳንተ ይለኛል። በጣም ገረመኝና ተመስጬ ማዳመጥ ጀመር። ከዛ እስኪ ንገረኝ አልኩት። እስኪ ሌላ እስኪ ምንድን ነው እስኪ ከባድ ፍቅር ካለ ንገረኝ እስኪ አልኩት። ኢትዮጵያና ይኸውልህ ምን ያለኝ እስኪ ምን ትፈልጋለህ ኢትዮጵያ ላይ ከባድ ፍቅር ካለ እስኪ ንገረኝ አልኩት። አማን ንገረኝ አልኩት። ከዛ በኋላ ኢትዮጵያና እባካሽ ሜሮን የምትባይ እባክሽ አንዴ ስገረጋቤ ነን ልጨርስ እባክሽ አልደውይ ታሬንትን ነገር ኢትዮጵያና ይለኛል። ይሄ ልጅ 10 ልጅ ማለት ኢትዮጵያና የኢትዮጵያን ሕዝብ አለኝ ከወያኔ መከራና ስቃይ ነፃ ሆኖ ማየት ነው የምፈልገው። እኔ ማየት ነው የምፈልገው። በቃ ይህን ነው ኢትዮጵያና የኢትዮጵያ ሕዝብ ከወያኔ መከራና ስቃይ ነፃ ሆኖ ማየት ነው የምፈልገው አልኩት። እንዴት አልኩት። አንተስ ወደፊት ምን ማድረግ ነው የምትመኘው ምናምን እንዴት ነው የምትመኘው ምናምን አልኩት ነበር ጠይቁት። ከዛ በኋላ እኔማ ወደፊት አለኝ እንደ ንጉሱ ይለኛል እንደ ንጉሱ አምደ ጽዮን የኢትዮጵያን አንድ አድጌ መምራት ነው የምፈልገው ይለኛል። በጣም ልቤ ተነካ። ምክንያቱም እዚህ ጋር የንጉሱ አምደ ጽዮን እንግዲህ ሴፌ መዝጃለሁ ኢትዮጵያ ህዝብን አንድ አድርጌ እንትንላለሁ ብሎ ያስቀመጠ ልጅ ነው ይሄ ልጅ ማለት። የዚህ ሰው ታሪክ እንኳን እንዴት ተነገረው በ10 ዓመቱ እንዴትስ ሊይዝ ቻለ እንዴት ምናም በጣም በቃ በጣም ገረመኝ። በጣም በቃ እንባ ሁላ ተናነቀኝ በዚህ ሰዓት ማለት እና እንደዚያን ልጆች ተፈጥሮ ብዬ ማለት እንግዲህ እኔ ወደፊት አድጌ እንደ ንጉሱ አምደ ጽዮን የኢትዮጵያን አንድ አድርጌ መምራት ነው የምፈልገው የሚለውን ህጻናቶች በ10 ዓመታቸው ሲናገሩ እንዴት ባይጠናለቀኝ ላይ ይገርመኛል። ከዛ እሺ ሌላ አሰርኩት። ኢትዮጵያ ህዝብንም ይላል የኢትዮጵያ ህዝብንም በፍቅር አንድ ማድረግ እፈልጋለሁ። ወያኔ ግን አለኝ ህዝቡን ስለሚጠላ ህጻናቶች ልጆችን እና እናቶችን ስለሚገድል በፍጹም አልወዳቸውም ይለኛል። ደግሞ ከዛ በኋላ እንግዲህ የልጃም ደበት አስቦት እሺ ያልኩት ነገር ዝም ብዬ እየጻፉ ጠይቀዋል። እየጻፍኩ ማለት እኔ ምክንያቱም ስለ አምደ ጽዮን ስለነገረኝ እኔ ታሪኩ መጻፍ ስለፈለግኩ ኢትዮጵያ ደግሞ ይላል ከወያኔ ነጻ ስትወጣ ይላል ኢትዮጵያ ደግሞ ከወያኔ ነጻ ስትወጣ ይላል መጀመሪያ ማድረግ እንፈልገው ምንሆን ተቃለ ይለኛል። ቶሎ እሺ ያልኩት ቶሎ ምን ማድረግ እንፈልግ ተቃለ ኢትዮጵያ የኢትዮጵያ ንጹህ ማለት ነው ንጹህ ሰንደቅ ዓላማ አዲስ አበባ ትልቅ ህንፃ ላይ
መትከል ነው የምፈልገው። አዲስ አበባ ትልቅ ህንፃ ላይ ወጥቼ ፎንት ባንዲራው ማንጠልጠል ነው የምፈልገው ይለኛል። እሺ አልኩ። ከዛ ወደ ገዛ በኋላ እሺ ሌላ አሳልኩት። ከዛ ይላል እንደው ደግሞ አገሪቷን ከመራው ይላል ድሃዎቹ የተባሉትን ኢትዮጵያውያንን በሙሉ ሰብስቤ ቤት ሰርቼላቸው የፈለጉትን ምግብ አጥግቢያቸው እንዲበሉ እንዲጠጡ በማድረግ ይሄን ነው የማደርግላቸው ይለኛል። እንግዲህ ይህን አልሚመኝ ነው የአስር ዓመት ልጅ እንግዲህ በአገር ፍቅር ተለከፈ እኔ ጋር የሚደቡ ልጅ ማለት ነው። እንግዲህ ለእኔ ደግሞ ምን ይለኛል? እሺ ለእኔስ ምን ትለኛል? አልኩት። ቶሌ ይለኛል ወይ አልኩት። ቶሌ አልኩት ወይ አለኝ። በርታ እወድሃለሁ፣ እሺ ውድድ እኔ እወድሃለሁ አንተ ሀገር እንደምትወድ ይለኛል። ወደፊት እንዳንተ ለእናት ሀገሬ ማለት ነው በቁራጥ እቆምላታለሁ ቃል እገባልሃለሁ ምናምን ይለኛል። ከዛ ሁሌም ጥንቃቄ አድርግሽ ቶሎ ይለኛል። ሁሌም ጥንቃቄ አድርግሽ ቶሎ ይለኛል። ቤት ለማንም እንዳታሳይ፣ ወያኔ አደገኛ ተመሳስሎ እንዳይገል እፈልጋለሁ። እቺ ነገር እየሰማው ነው እንደዚህ ብለው እየተናገሩ እየሰማው ነው ይለኛልና መጨረሻ ላይ በዚህ ጽንትን የተናገረው በዚህ ግንትን ይላል። እና ህፃን ልጅ እንግዲህ አስቦ ይሄ ህፃን ልጅ ዛሬ በእናት ሀገር ፍቅር እንዲህ የነደደ ነው ወገኖች። እንዲህ አይነት የሀገር ፍቅር የሀገር ፍቅር ታሪክን ባንዲራን እኔ ያቺን ባንዲራ እዛ ትልቅ ቦታ ፎንት ፎቅ ላይ ቁጭ ምንም ምልክት የሌለባት አረንጓዴ ቢጫ ቀይ ፎቆላ እንጠለጥላታለሁ አዲስ አበባ ፎቆ ላይ የሚል የተራቡትን እናት አባቶችን ሰብስቤ ቤት ሰርቻለሁ ምግብ አበላል የሚል እንዲህ አይነት ህፃናቶች ተፈጥሯል። እንዲህ አይነት ህፃናቶች አሉ። እግዚአብሔር ልጆችን ያስቀምጥላታል። ያስቀመጠው ልጆች ደግሞ ይነሳሉ። ለሀገሪቷ ሁሉ ነገር የሚያደርጉ በየጊዜው እየተወለዱ አገርን የሚረከቡ ትጠፋለች የተባለችው አገር አጠፋም። ይሄ ምልክት ልነግራችሁ ነው። ይሄን ነገር የምነግራችሁ ፈለግኩት አገር ትጠፋለች የተባለችው አጠፋም። ይኸው እንደዚህ አይነት ህጻናቶች በአስር ዓመታቸው የሚናገሩትን ስሙ። በአስር ዓመታቸው በእናት ሀገር ፍቅር እኛን እያዩ እስቲ አንድ ደግሞ ይኸው ህጻናቱ ምን አለች? ሁለት ዓመት እህቴ ደግሞ አለች አለኝ መጨረሻ ላይ እንደው ረሳሁት። ሁለት ዓመት እህቴ አለች። እህቴ ትንሽ ነች እና እሷ ደግሞ ማለት አይበገሬው ትላለች አለ። እንደዚህ ብላ ነው የምጠራ። እንደዚህ አይነት ነው እንግዲህ ህጻናቶች እንደዚህ ብለው ነው እንግዲህ ህፃናቶች በእናት ሀገር ፍቅር ያደጉ አሉት። እናንተ ልጆቻችሁ እንዴት ነው የምታሳድጉት? እስቲ ሂዱና ልጆቻችሁ ስለ እናንተ አምደ ጽዮን እስቲ አስተምሯቸው። እስቲ ልጆቻችሁን ታሪክን አስተምሯቸው። የኋላን ታሪክ እያስተምሯቸው አሳድጉ። እስቲ ዲያስፖራዎች እንደዚህ አይነት ህፃናቶች አሉ። እንደዚህ አይነት እንትን ቤቶች አሉ። እስቲ ስለዚህ ማለት ነው እንደዚህ አይነት ልጆችን ለማስተማር ሞክሩ ልጆቻችሁ። በተረፈ ይሄ ህፃን ልጅ እኔ ቃል እገባላችኋለሁ እንደው ድምፁ ቀድቼ አንድ ቀን እኔ አሰማችኋለሁ ምን አይነት ጣፋጭ አንደበት እንዳለው፣ ምን አይነት የሀገር ፍቅር የተለከፈ እንደው አባትና እናትየው ባይፈልጉ እንኳን ማለት ነው ትንሽ ድምፁንም ትንሽ ለውጭ አሰማችኋለሁ። ሌሎች ትማሩበት አላችሁ። ይህን ነው ምለው። እስቲ መስፍኔ እናስገባ። መስፍኔ እስቲ ኢትዮጵያ ምናምን መስፍኔ እናስገቡት እና አንድ ይህ ልጅን እግዚአብሔር ያሳድግ በሉልኝ እስቲ። እኔን በጣም እኔ እውነቴ ነው ምላችሁ ሌሊቱ ሙሉ ነው ያስለቀሰኝ ልጅን ስነሳናግረው። ይህን ነው ምላችሁ መስፍኔን አስገባ በሉት። እስኪ አንዴ መስፍኔን ግባ በሉ። መስፍኔን ግባ በሉት። አንዴ መስፍኔን ግባ በሉልኝ እነ ኢትዮጵያኖች። እስኪ መስፍኔ ቪዲዮ ተቀበል ካለህ ማለት ነው። መስፍኔ ቪዲዮ ተቀበል ካለህ ማለት ነው። ስለዚህ ይሄንን ነው የምንላችሁ። እስኪ አሁን በዚሁ እናጠናቀ